زانا بيقودن فينا لاقي وصيك حبيتنا اللي وشاينا بات يديو كحسب اللوين اللو كما يخون انتاي كرسي خهز انتاي زمدناتاتي كلو أبوشتو مسكالو قط لو تزكى لأسو إفتراويان أكالا وزي سرف الزبل بزو حتى أقدمو كمن لس زلو اللو الذي يقولوا دمير كاتري أصل لها بحاتير قزي مدلا وقت قبرلو زكا ألسل زي كوني نابقو يسرح زلو الذي نزي خطردو إن مثاني قد مخلو كذا أخركم ذلك مغنياتو سنبع لعبه التوي سقاب سقاب حجي سلام تايك التورحي ورحن قلن زبلك مصيخ إليما زيناي بعصر تتعز قصر سب ناتو ودابن ناتو ناي سرح مدابن نموسان زاد اللي جزيه كون زاد اللي ناشي حد سبب عغمي لازم بخمس خط ردوني قدم دالي كتصلوا تغلي هون هيك اوكي نمس بنكا ابونا نيان نمس بن حاغوس دقيمة كم زبل كايوتي متخخاب عبزي غزاز زلو متخخاب نتي نسغا كالسي بجبري الكا زبقس كايو نعوز لنا دقافن نتي كالس بجبري زبل سنة حسابك أبتكبر نمتر قامن زيت أكبنا بصوتنا مالتي سلازي كغلط الله أفتحتو نعطي تجيز يوم كستاكي قبرك أتي ناي مجمري حطوي بزوح مدلوات كمزلو زي الصحة تايكونن تمتنا عقلنا ناب قمتن دقتنا نخنك على اسمتان إذا تقبرو زي اللي خاد أحساس ناب تكبر نخسقر وصدو زخيل جيزي ويناي جيزي عنكل حرابي تبتونا حرفاب جنبا جنجم كله خيل يجن حرفاب كل جزء حرفاب يعني أتو تتوبو جنجمي ناب حكي وين أكون الناس زقربك خو زبالة سيز حشية سلوز خانة حرفاب جمت كم كتكبر زكاء الوسيط كا جزي كثر اللي زلو أي كونن ما كابكمو نزيتات قمت ما هو سبق يقين أبحقين إذا حرف اللي يوسد الكافة قمتو أتي جزيوين تمتاتي وقوين كاب ورحي كساب ثلاثة ورحي كتب التخيل كاب كل تورحي كساب أربعة تورحي كباب يكالي بينو ترح زخيدا يكونا مخنياتو إذي من كسق أزي نبينو تسوم عنا ذلو ألو سمع الله أيا وواه وواه نبينو قويمو نبينو زم كساقس نحوارو نايكونن مغنياتو قالو اتالو نبعلو زم كساقس زي بزوحات قو جلتات زلو من سخاتكم حدا قو جلتات بزوح قو جلتات سلازي زي من كساقس زي اتي نحارنت نلوتي زكالس كالي من كساقساتون أبقمت آتي تي مدبات كوتس زخيل ما أب ناي جزي حرفاف قمت ويزوس دو جزي حرفاف قمت مئتاو أيد اللي نيخيق قاقينا مثلا حراي دمت خاطة في الله دمت خاطة في الله مرة دمت هاي اللن ايا مثلاً عم أكل يلا خان فيديو تعرض خليه نعم أكل تون خلده ايباد لازم خانة سي اه تسأله معنا و
كوف مبالي أي رخبات اللي هجي دحش هجي صباتي صباتي الله أوكي أبتي خال أي حطي كسجر انت دعقين دحري مسكرم سلاسة حوحات ما أكلاي منقستي كم حقاو منقستي أي فوطن يبلو اللو دحري زعلات زي زمدنا حوحات فدرا لو منقستن نابي كم الرحيل كات حسب أتخفت أرزغ الكونتات كأبل عليزة حاسيب كيازا لخا مدبات قالو تاودو ويس أول تاود صلواء كحد بريل كات عمل أبوشتي إتيبيا زي كايد زلو ويزر زلو لوتي داراتو كفلت زخيل أي مثلا بقليلي فلتني كما أوزو واسو زلو كفلتو صدقمو مخوني نابي قصيو نعم كررب قصديو ولا نعم الرحب نايتو ما وشتي تمنكس قاس ذلو ويزو واسو ذلو غطفلتو تقامي نعنا يكونين ولا نعومين تقم مخوم دحر نعتنا كان معدو زمت قمتيو ويكان معدو خب تجي توصدو قمتا تبقي سكاتو هبو نايقزي متأني وكخول زغزة تعمامن أي كونن أبزي لو يقوانوين تتخكتاتو لو تولو تخونو ولا لوين هذا كم عاب قداي كوينو زربلو كزربلو جميل زربلو خابز أقامشتنا لو مالتيو ناي فدرالاويان حيلتات متخخاب قويمو خمزلو زبالس أواج وطيلو انتا ايز فدرالاوي حيلتات زبال كامن زقوانايو انتا ايخخ قبر ابي تبيا تسرعات فدرالاوي الذي سابست فدرالاوي قالوا فدرالاوي المقامن صوم سنتاي مالتي متخخابهم كنا هر زخيل يخون ويقال لو تخمس زخيل يخون ويد ما ولا حتى نقدر زي بلون كخون خيلي ناتو أوشتاتنا نواسع زلنا يكون نعنا بزملكة كله كالي كله أب قمت كاتو زخيلي كابز سقاب حجي زرينا كل نقدر أب قمت كاتو زخيلي مغنياتو وثيتو يفلتني أب زخوانة أنفت كمن رح زخيل وسيت كل وخيلي تأنفتات قليو نعنا زحجز ويتكم كخون غل قليو خذي تعملنا السابع أننا نكخون يخيل هذا زيتات مجمرتاك أب نحنا قصصر وسائط رايزة كونس كم نحنا نعم كتتال عقمي ويكئلتوين كورو برحق زبالة سلزغاني قميت كا كم ذا عينة وسيط كاللو ايو نتغمنا وي نانسارنا الكاخد قمتا زي كألا يكونن كبيديو دحار نحنا والاقوى زيرو زيرو سألونا انتخاني زيادانا انتاي كنقبران لنا نازل نخالقوتكم اذا عمسلو مقبالتا تبقمتتنا كمي قيرنا خنقت ما مالنا كمي قيرنا نربحنا خنكيرا مالنا لنا نحسبيتي زبالتا بحافشي وقلنا بقربيت كازلو حماقي يكون صبوك كنسلوكا كم ردو كنوس دو زلنا قدام وديلو سمعكم من دو هو نرى الحريها نيت كي تقول له مرهاوي هاي تسمعنا الله زارة الله
اوكي الله مش الله جود اوكي يا مسفن كان نتي ام زحلف 10 عامات هوحت اب لعلي دم بتقامو زوسدو وزي قرعو مرغتي اب قمت متاو مسوحات ويكا مس منغستي كلل تقراي مسرح تماما نتي كل جزيب كنزنا هنا كنتا تهليها ميتها ميتي أبزت أمامنا أن مدبنا أن أتخبها أي كأني أيقبا أنك ونيات نحن أبزت أمامنا أن كنتا كنركب أبزخ إلنا بوزيشن يلنا ذيك كلنا أبقم متكنت وظلنا نايوياني التحزا نإفتراويان تقاوم تودبا نقاط يو إلكات رايك توزدو أي كان نايزو خوني بوليتيكا سلزو خوني درق زو خوني مرقسي وسيدهم نزال عالم كنوبرية أي بحرين كل جزيء زوسدو مرقتي نناتهم ربح قدام الناس هيبهم مخانو كل فلتوز لنا نناتهم ربحون مس جزيء يكاير ما لسي نناتهم ربح هذا الرجال يقولوا كنا تعطينا الجواب نبعلو مس جزيء يفلالي سلذي نايز حلف أسرع عمت الرأي أمن مرقتي تعطم كم زنبرو تغتسليو تلك أخذ قمته أي كان زفلتني أنا قري اللي تغيالي كاب زبل تبقشي كون كون زبل هذا اللغة قم ناتوم ربحا مس ناتوم كنا تاسمين زخيب كدمي حجي أب سلطان أب زنبرو لقوان زنبرو ما تاحدا زنبرو ما ملخاختا مرقسيتا حجي تسابع مسب زحو ولا قدم من تسابع تمنيرن كون خلوق النوع ما بدس درجة عين أي بس عن كون أبي تبي هذا اللو خلوة حيدتا حجيجن سلطان وانت حديقهم أب أبناتهم كل تراي سفيرة ما بدل اللو الأول كم تي أب سلطان كله زنبرة ما تحز عن الرأيان كخيد أكل نيخون يخون غيري ما لا تكون كنجن أي كي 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 يخيل نقر ما قد يكبلو زدالي كابتي أسرع عمل زبال كايو قزيا زنبرو مرة عيان مرقسن التحزان يستراويان تقوام تودبان كسابزة أنا وزنبرو كلوان زستغيرين برن تغير سلا زي نبره هجي وناي كيرني مالت جنا يكون من يعطوه نتات كل جزيء كاير لازم خم جيرنا نصدو نحنا يواس عن ناديو يتعمل ناديو إلنا خلنا جنت هناك كاب أول تاوز خونا قلنين خن بقص بقوي بيننا كنا نبز خوابنا بيننا كنا نبز عالمنا نحسب سبقوي قلن نخلو زغير كناتنا تكباري ناتنا عقمي ناتنا حيلي ناتنا نمسرح دليتي الذي اتبوه قلنا خبر زر لو انت دا حسينا له ناي كالقوت متحق قاس نأكل أوت دقف بخلاء ودرجة زمة سلسلة زخنة كم جرنا نصبية هراي تبو بمقطع التي تبقصو مريت وريد كم قدر كسب زخنة أب أوروبا إن كانوا تهجرت نركب إيرتراوان نبتقى سن متصمبار زخل زتجبر مدلوات على المدي أبزي من الوقت أبرد على بترقوا قما في اللي كله يخلقه كارس مالت انتهى مالت يجي
ካልሲ ማለት ኣብ መሬት ትግራይ ኬትካ ብረት ተሰኪምካ ምውጋእ ትራይ ድዩ ግድን ኣይኮነን ኣይከውንን እዩ ማለት ኣይኮነን ግን ንሱ ጥራይ ማለት ኣይኮነ ዋላ እንተኾነ ዋላ ክግበር እንተኾነ እሱ ጥራይ ማለት ኣይኮነን እቲ ቃልሲ ቃልሲ ኩሉ መዳያዊ ቃልሲ እዩ ኣብ ኩሉ ሜዳታት ቃልሲ ኸድል እዩ ስለዚ ኣብ ባይታ ትብሎ ዘለኹ መሬት ትግራይ ማለት መስለኒ ናይ ግድን ኣይኮነን ሓደ ክኸውን ይኽእል እዩ ሓደ መቃለሲ ባይታ ወይ መቃለሲ ዘይኮነስ መበገስን መተሓላለፍን ክጥቀመሉ ይከኣል ክኸውን መሬት ትግራይ ንሱ ጥራይ እዩ ማለት ኣይኮነን በቲ ካልእ ወገን ከዓ ኣብኡ ኬትካ ጥራይ ማለት ኣይኮነን እዚ ኣፀቢቅኩም ክትርድእዎ ኣለኩም ብግስ ኢልካ ብረት ዓጢቅካ ኮልካ ኣብቲ ዝደሊካዮ ሸቶ ገዝካ ምብጋስ ማለት ኣይኮነን ቀስ ኢልካ ሓሲብካ ካብ ብዙሕ ምርጫታት ነቲ ምርጫታት ንባዕሉ ብቐዳምነታት ሰሪዕካ በቲ ዝሓሸን ዝፈኸሰን ጀሚርካ ካብኡ በቲ ናብቲ ዝኸበደ ገፅካ ትመፅእ እሞ ንባዕሉ እቲ ምርጫታት ምውሳድ እውን ስራሕ ዘድልዩ እዩ ነቲ ምርጫታት ምልላዩ ኣይደንቲፋይ ምግባር እውን ንባዕሉ ግዜ ይሓትት እዩ ስራሕ ይሓትት እዩ ስለዚ ኣብ ወፃኢ ዘሎ ኤርትራዊ ይቃለስ ኣሎ ክበሃል ከምዚ ዝበልኩም ኣብቲ ባይታ ክርከብ ኣለዎ ማለት ኣይኮነን ግድን ኣይኮነን ከምኡ ማለት እተኮይኑ ዝደገ ዘሎ ኣይቃለስን ኣሎ ማለት ኮይ ከምኡ ማለት ኣይኮነን ብከምኡ ክንርድኦ የብለን ስለዚ ብከምኡ ንሰዶ ማለት እየ እቲ ቃልሲሲ ኣብ ሓደ ቦታ ኣብ ትግራይ ጥራይ ማለት ኣይኮነን ወይ ብረት ተሰኪምካ ማለት ኣይኮነን ኩሉና ክንርድኦ ዘለና ብረት ምስካም ከም ሓደን ኣብ ታሕተዋይ ደረጃ ዝስራዕን ክኸውን ንኽእል እዩ ምክንያቱ ብረት ተሰኪምካ ክትዋጋእ እንተደ ኮንካ ከተማልኦም ዘለኳ ረቃሒታት ብዙሓት እዮም ኣዝዮም ብዙሓት እዮም እዞም ረቃሒታት እዚኣቶም ንምምልኦም ዓቅሚ ኣለዎ ድዚ ኤርትራዊ ኣብ ደገ ዘሎ ብፍላይ ኢልካ ምሕታት የድሊ እቶም ረቃሒታት ምስ ፈለጥካ ነቶም ረቃሒታት ናይ ምምላእ ዓቅሚ ከሎ ድዩ ምባል ክድሊ ንምንታይ ከብረት ሒዝካ ትዋጋእ ብረት ዝሓዘሎ ኣብ ውሽጢ እቲ ሃገር ኤርትራ ነቲ ናይ ኤርትራ ሰራዊት ኣሎ ስለዚ ስንሱ ንዕኡ ምክሳብ ዘይበልፅን ወይ ዝዋሓደ ክሳራ ዘለዎ ንሱ ንዲ እዚ ኢልና እውን ክንሓስብ ክንክእል ኣሎና ኣቅሚ ሰብ ኣኪብካ ንሓዲሽ ሰራዊት ከተቕውም ካብኡ ከትካ ምስቲ ኤርትራዊ ሰራዊት ክትዋጋእ ግድን ኣይኮነን ከም ተኽእሎ ክህሉ ክእል ግን ግድን ኣይኮነን ከምኡ ጌርና ንሰዶ ንምንበል ኦኬ ነመስግነካ ደጊምና ካልእ ሕወሓት ንዓና ክሕግዙና ከለዉ ካባነ ከንሶም እንታይ እዩ ትፅቢቶም ዝብል ሕቶ እውን ኣሎ እዚ ሳቶም እዮም ዝፈልጥዎ ምክንያቱ እንታይ እዮም ደልዩ ካባነ ናይ ሓቂ ክሕግዙ እንተደኣ ኮይኖም ንዓና ደንጊፆም ኣይኮኑን ክሕግዙልና ናትና ዓወት ናትና ምሕያብ ንዕኦም ብተዘዋዋሪ መንገዲ ዋላ ይኹን መክሰብ ኣለዎ ካብ ዝብል ተበጊሶም እዩ እቲ መክሰብ እንታይ ክኸውን ዝኽእል እንታይ እዮም ክረኽብሉ ብናትና ስምምዕ ድዩ ዋላ
ብቐጥታ ካብቲ መክሰብ ዝረኽቦ ካብቲ ናይ ናትና መክሰብ ዓወት ወይ ናትና ምሕያል ዝረኽቦ መክሰብ ኣለዎ። እዚ ንሳቶም ፈልጦ ንሳቶም ዝፅበይዎ ዘለዉ ስለዝኾነ ግን ከምቲ ንሕና ኣብኡ ብዝፍጠር ምዕባለታት ንፅሎ ንሳቶም ውን ኣብ ኤርትራ ብዝረአ ምዕባለታት ፅለዎ ምዃኖም ፈልጡ እዮም። ስለዚ ሕማቅ ይኹን ፅቡቅ ሲ ኣለዎም ፅልዋት ኣለዎም ወይ ብፅቡቅ ክፅለዎ እዮም ወይ ብሕማቅ ክፅለዎ። ኦኬ ካልእ ብሓፈሻ ምስቶም ኣብ ኢትዮጵያ ብፍላይ ድማ ኣብ ክልል ትግራይ ዘለው ደለይቲ ፍትሒ ዝጀመርኩሞ ርክባት ኣሎ ድዩ ክሳብ ክንደይ ዝኸውን ንቓልሲ ድልው ዝኾነ ወይ ዘተኣማምን ዓቕሚ ሰብከ ኣለና? ካልኦት ውድባት ማለት ድዩ ወ ብሓፈሻ ካልኦት ውድባት ይኹና ወላ ምንቅስቓሳት ንበለን ኢትዮጵያ ዘለዋ ብፍላይ ካብተን ኣብ ክልል ትግራይ ዘለዋ ኣብ ክልል ትግራይ ዘለዉ ኤርትራውያን ጉጅለታት ዘለዎም ውድባት መስሪትና ኢና ዝብሉ ገሊኡ ከዓ ብምንቅስቃሳት ዝልለ ኣሎ። ከም ምልላይ ተላሊና ኢና ከም ብዛዕባ መፃኢ ብሓባር ክስራሕ ዝከኣል ግን ተዛሪብና ዝወዳእናዮ ነገር ኣሎ ክብል ኣይክእል እዩ። ምክንያቱ ኩልና ክንድግኦ ዘለና ኣብ ትግራይ ዋላ ሓደ ሰብ ከይዱ ኣብ ንእሽተይ ታይሽሙ ትዊተር ፌስቡክ ት ምንቅስቃስ ከምዝንበሃል ምንቅስቃስ ኢና እዚ ኣዋጅና ብፅሒፉ ክገልፅ ክእል እዩ። ኣዝዩ ብዙሕ ግጅለታት ኣሎ ኣብ ትግራይ ኣዝዩ ብዙሕ መንመን እዩ ከተለልዮ ዘይትኽእል ካብኡ ብምብጋስ ሎሚ ተራእዩ ፅባሕ ዝጠፍእ ግጅለታት ውን ኣሎ። ምክንያቱ ብመሰረቱ ጉጅለታት ኣይኮነን ምንቅስቃሳት ኣይኮነን። ስለምንታይ ከምኡ መሪፆም ናቶም ምርጫ እዩ። ግን ብዙሕ ዝእመን ብዙሕ ውፅኢት ትፅበየሉ ኣይኮነን። ዝዘገርም ኩሎም እቲ ንደልየና ወይ ክንገብረን ንደሊና ዝብሉ ከዓ ዝኾነ ፍልል የብሉ ዳርጋ ኩሉ ተመሳሳሊ ሓደ ዓይነት። ስለምንታይ በብሰለስተ በብኣርባዕተ መፅእ ግን ኣይርዳእካን እንታይ እቲ ምክንያቱ? ኩሎም መንእስያት እዮም እቶም ከምኡ ዝብሉ ዳርጋ ገሊኦም ካብ ሓደ ከባቢ እዩ። ግን ከምኡ ዓይነት ኣቀራርባ ከምኡ ዓይነት ኣገላልፃ ንርእሶም ኣሎ። እዚ ስማዕ ኣሎ ስማዕ ኣለካ ኣብ መንጎ ድምፃ ዝፀኒሕ ሚት ገይርዮም ኣለኩ ቅሪታ። ስለዚ እዚ እቲ ኩነታት ናይ ኣብ ትግራይ ዘሎ ናይቶም ኣብኡ ዘለዉ ኤርትራውያን እቶም ኣነብኡ ዝገደፍኮም ኣብኡ ክህልው ዶ ኮኑ ሎሚ ኣይፈልጥን እዩ። ምክንያቱ ክህልው ገለ ነገር ክህልዎም ኣሎ። እዚ ብሓፈሽ እዩ ገለ ግን ቀወምቲ ካብ ቅድማት ሒዞም ናብኡ ዝነበሩ ስጋብ ሕጂ እውን ዘለዉ ኣለዉ። እቲ ዝበልኩሞ ክንደይ ዝኸውን ዓቕሚ ኣሎ ወይ ርክብ ተገይሩ ድዩ ዝብል ርክብ ተገይሩ እዩ። ክንደይ ዝኸውን ዓቕሚ ግን ግዜ ይመስለንን ከምኡ ኣይበሃልን ኣብዚ ወታደራዊ ወታይ ሽሙ ክንደይ ዓቕሚ ኣለና ኣይበሃልን ከምኡ ዓይነት ሕቶስ ኣይቀርብኒ። ስለዚ ዓቕሚ ኣሎ ዓቕሚ ኣሎ። ኦኬ ካልእ ምስ መንግስቲ ክልል ትግራይ ወይ ሕወሓት
ዝተገብረ ስምምዕ ኣሎ ድዩ እንተተበፂሑ ዘሎ ስምምዕ እንተሊ ኮይኑ ኸ ዘላቕን ዘተኣምንን ስምምዕ ድዩ? ትከታተልዎ እንተደኣ ነርኩም ኣብ ዝሓለፈ ግዜ ኣብ ዝገበርክዎ ቃለ መሕትት ምስ መንግስቲ ትግራይ ተራኺብና ተረዳዲእና ዝወዳእናዮ ነገር ኣሎ ኣይበልኩም። በንፃሩ ዝተገብረ ነገር የለን ኢለ የ ተዛሪበ ነይረ። ሕጂ እውን ከምኡ እየ ዝብለኩም። ምርኻብ ተራኺብና ኢና ተዘራሪብና ኢና ንምርድዳእን ስምምዕን ዝምልከት ግን ዝተገብረ ስምምዕን ዝተገብረ ምርድዳእን የለን። ግበርቶ ኮይኑ ካብ ሕጂ እንዳሕሪ ሓደ ነገር ዝፍለጥ ግን ኣብኡ ምህላውና ከም ርዱእ ዝውሰድ ማለት እዩ። ኣብኡ ምህላውና ስቂልና ይኮና ናብኡ መፅኢና ዘለና። ስለዚ ዝቃወሞ ኣይኮንውን ማለት እዩ። እኹል ኣይኮነን ዝቃወሞ ኣይኮነን ኢልካ ስኢልካ ዝክየድ ኣይኮነን እዩ። ክስራሕ እንተደኣ ኮይኑ እቲ ትሰርሖ ነገር ንፁር ክኸውን ኣለዎ። ንሕና ኣብ መሬት ትግራይ ኮይና ወይ ንመሬት ትግራይ እናተጠቐምና ክንሰርሕ እንተደኣ ኮይና ናይ ካልእ ሃገር መሬት ምዃኑ ክንፈልጥ ኣሎና። ናይ ካልእ ሃገር መሬት ወይ ካልእ ሃገር እንድሕር ኮይኑ ናቱ ሕጊ ኣለዎ፣ ሉኣላዊ ሕጊ ኣለዎ። ዝኾነ ሰብ ዜጋ ናይቲ ሃገር ይኹን ዋላዊ ሰኣተኛ ከኽብሮ ዘለዎ ሕጊ ኣሎ። ንሕና እውን ብኡ ንቕየድ። ብመሰረት ሕጊ ወይ ብድልየትን ፍቃድን ናይቲ ክልል ክትገብሮ ዘለካ ወይ ክትገብሮ ትኽእል ነገር እውን ብልክዕ ነፂሩ ክፍለጥ ክኽእል ኣለዎ። ኣብዚታት ምስ በፃሕካ እቲ ስምምዕ ዝበሃል ስምምዕ ንሶም ክገብርዎ ዝኽእሉ ነገር ወይ ክገብሩልና ዝኽእሉ ምትሕግጋዝ ማለት እዩ። ኣብዚ ግን ኣብዝበዝሐ ሕቶታት ክተሓትትዎ ዝፀናሕኩም ምስ ወያነ ምስራሕ ብሓቢርካ ምስራሕ ናይ ወያነ ሓገዝ ምርካብ ወዘተረፈ ዝብል ቃላት ወይ ሓረጋት ዘለዎ እዩ። ምስ ወያነ ሓቢርና ክንሰርሕ ኣይተሰማዕናን ኣይንሰማዕንካ። ምክንያቱ ናይ ሓባር መደብ የብልና። ንሕና ናህና መደብ ኣለና፣ ንሳቶም ናቶም መደብ ኣሎ። ንሕና ኤርትራውያን ኢና፣ ንሳቶም ኢትዮጵያውያን እዩ። ስለዚ ከም ጎረቤት መጠን ከም መሰሉ ዝተገፈ ዝተጨቆነ ዝተፀቕጠ ህዝቢ ካብ ከምዚ ዝኣመሰለ ፀቕጢ ነፍሱ ሓራ ክገብር ኣብ ዝገብሮ ቃልሲ ክሕግዝዎ ፍቃደኛታት እንተኮይኖም ክሕግዝዎ እዮም። ፅቡቅ ፍቃደኛታት ክኾኑ ዝብል እምነት ኣለና ወይ ትፅቢት ኣለና። ብሓደ ክንሰርሕ ኢልና ምስኦም ክንገብሮ ንደሊ ወይ ንፅበ ስምምዕ ግን የብልናን። ምክንያቱ ንሰማዓሉ ነገር የብልና፣ ናይ ሓደ መደብ የብልና፣ ደካ ሓደ ሃገር ኣይኮና ሓደ ዕላማ የብልና። ስለዚ ነዚኣ ኩልና ክንፈልጣ ዘለና እዩ። ንስኻትኩም ብፍላይ ካ ፀቢቅኩም ተረድእዎ ነዚ ምስተጋሩ ምስራሕ ምስተጋሩ ክንሰርሕ ኢና ይበልና። ካብኣቶም ንዘድልየና ሓገዝ ዘሎ ተሓገዙና ፅቡቅ ንነግሮም፣ ተዘይሓገዙና ከዓ ናቶም መሰል እዩ፣ መሬቶም እዩ፣ ሃገሮም እዩ፣ ሕጎም እዩ፣ ክኽብረሎም ይደልዩ ንኽብሮ ከዓ ንሕና መሬቶም ከን። ስለዚ ብብዙሕ ክግለፅ ዝኽእል እቲ ምትሕግጋዝ ክበሃል ዝኽእል ምትሕግጋዝ እምበር ብሓባር ምስራሕ ማለት ኣይኮነን ምትሕግጋዝ። እዚኣ ፅቡቅ ጌርኩም ተረድኦ።
ቁርብካዊ ኣውፅእ ከብለካ እሞ እዚ ብሽምካ ተኣኪቡ ዘሎ ሓይሊ ዕማ ወይ እዚ ተኣኪብናሉ ዘለና ሎሚ ክገብሮ ዘለዎ እንታይ እዩ? እንታይ ክንገብር ትመክረና? ንስኻ ሃባና እንታይ ኢካ ትፅበ? ንከምኡ ንዲና ንሰርሕ ዘለና እንታይ ክገብር ከም ዘለዎ ኢና ኮ ንሰርሓሉ ዘለና። ስለዚ ካብቲ ክግበር ኣለዎ ተባሂሉ መወዳእታ ናይ መወዳእታ መልክዑ እዩ ዝወፅእ መደብ ንውድኡ ቀዲምካ ምዝራብ ኣብ ሓደ ጌጋ ምእታው እዩ ወይ ካብኡ ወፃኢ ክንከይድ ማለት ስለዝኾነ ከምኡ ዓይነት ትፅቢት የብልናን። ግን ቅድሚ ሕጂ ውን ጠቂሰ ከም ዝነበርኩ ሕጂ ውን ኣብዚ መእተዊ ትንክፍ ዘቢለ ነይረ ብግዜ ነዊሑ እቲ ቅድም ዝነበረ ውዕውዕ መንፈስ ክዳኸም ወይ ክዝሕል ይኽእል እዩ። ክዝሕል ኣይንደልዮን ኢና ብዝተካለ መጠን ከይዝሕል መጠን ብዙሕ መንገድታት ኣሎ ግበሩ እውን እብል ነይረ። ኣብዘ ዘለኹሞ ከከም ቆይምኩሞ ዘለኹም ጉጅለታት ዋላ ብመጠንኩም ብማዕሪኹም ንኣሽቱ መድረካት እናሰራሕኩም ንጉዳይና ዝምልከት ኣርእስትታት እናላዓልኩም ዘትዩ ተዘራረቡ ጉጅለታት እናውፃእኩም ኣርእስትታት መሪፅኩም መፅናዕትታት እናተገብረት መፅናዕትታት ክዝተይሉ እቲ ዝተገብረ መፅናዕትታት ንኣባላትኩም ክሕበር ፅቡቅ እዩ። እዚ ሓደ ክፋል ወመሰረታዊ ክፋል ናይቲ ስራሕ እውን እዩ ኣዌርነስ ምፍጣር እዩ። እንታይ ኢና ንሕና እንታይ ዕላማና እንታይ ኢና ክንገብር ንደሊ ከመይ ክንተሓዝ ኣለና እንታይ ክኸውን ኣለዎ ዝምድናታትና እንታይ ክኸውን ኣለዎ ዝምድናታትና ና ምስ ካልኦት ኤርትራውያን ተቃለስቲ ወዘተረፈ ዝብል ርእስታት እናላዓልካ ካልእ ብዙሕ ርእስታት ውን ኣሎ ገዳሲ ክዝረበሉ ክኽእል ኣለዎ። እዚ ስጋብቲ ዝበልናዮ ናይ መፃኢ መደብ ናይ መፃኢ ናይ መስርሒ ቅርፂ ተሰሪሑ ኣብቲ ቅርፂ እቲ ሰብኣትዩ ከመይ ክንሰርሕ ኢና ከመይ ክንከይድና ዝብል ንዝብል ሕቶ መልሲ ስጋብ ንህበሉ ኣብ ክንዲ ስቕ ኢልካ ምፅናሕ ትም ኢልካ ምፅናሕ ኩሉ ግዜ ከታኽሰካ ወይ ንኽእል እዩ ከዝሕለካ ወይ ንኽእል እዩ እቲ ዝውዕውዕ መንፈስ ከይዝሕል መተን ብከምዚ ክንፀንሕ ፅቡቅ እዩ ኢለ ነይረ። ሕጂ ውን ከምኡ ዝብል እንታይ ክንገብር ኣለና ንዝብል ናይ ሓዋሩ ግን ናይ ሓዋሩ ንሰርሕ ስለ ዘለና ንዕኡ ንሱ ምስ ወደአ ክንሕብር ኢና። ከምዚ ተታሒዙ ካብሃለ ካስኻትኩም ኣይትታወኹ ዓቅሊት ኣይትፅብቡ ታዊካ ዝኸውን ነገር ኣይኮነን ቀስ ኢልካ ሃዲእካ ሓሲብካ ዝኸውን ነገር ስለ ዝኾነ ትዕግስቲ ምግባር ኣድላይ እዩ። ምዛናትኩም ጉጅለ መፅኣትኒ ዝነበረት ወይ ተራኺብና ዝነበረት ኣልዒለ ዶየልዓልኮን ኣይፈልጥን ጉዳይ ናይ ገንዘብ ኣሎ ከምዚ ዝበልኩኹም ገንዘብ ኩሉ ግዜ ገዳሲ ግዜ ገንዘብ ዝኾነ ነገር ክግበር ኣይከኣል። ግን በቲ ሓደ ወገን ከዓ ገንዘብ ከዓ ተኣፋፊ ኩሉ ግዜ ተኣፋፊ መጋገይካ እዩ። ገንዘብ ምስ ረአየ ዝጋገል ሰብ ኣሎ ብዛዕባ ዝኾነ ነገር ጌጋ ዘይገብር ወይ ኣይገብር ንኢልካ ትግምቶታ ገንዘብ ተጋግዮ ሰብ ኣሎ። ስለዚ እቲ ገንዘብ ዘዋፅእ ሰብ ከምዚ ዓይነት ጌጋታት ኣብ ዝርእሉ እዋን ምጥርጣር ካሓድሮ ግድን እቲ ገንዘብ ዝቅበል ከዓ ገንዘብ ምስ ረአየ ክጋገ ባህርያዊ እዩ። ብዙሕ ሰብ ክጋገዩ ጌጋታት ገብር እዩ። ስለዚ እዚ ኣሎ። ግን እዚ ከሎ
ገንዘብ ምውፃእ ግን ኣገዳሲ እዩ በብሰዓቅምካ ተሰማሚዕካ ትገብሩ እዩ ምክንያቱ ስራሕ ክትጅምር ተኾንካ ገንዘብ ክህልወካ ክኽእል ኣሎ ስለዚ እዚ እውን ሓደ ካብቲ ኣማን ክኸውን ይኽእል እዩ ብዙሕ ሰብ ዋላ ንሓንቲ ቅርሺ ተዋፅኡ ብዙሕ እዩ ፈሊ ትርዳእኒ መብዛሕትኡ እቲ ሰብ መንእሰይ እዩ ብዙሕ ክሰርሕ ዕድል ዘይረኸበ ወይ ስራሕ ዘይብሉ ክኸውን ይኽእል እዩ ገንዘብ ከውፅእ ኣለዎ ወልካ ከም ግድን ክውሰድ ዘለዎ ኣይኮነን ግን ንሱ ክርድኦ ክኽእል ኣሎ ገንዘብ ተዘየለካ ንሓንቲ ነገር ክግበር ኣይክእል እዩ ምንጪ ናይ ገንዘብ በዚ ሎሚ ከዓ ብቀሊሉ ክትረክቦ ትኽእል ኣይኮነን ምንጭናት ኤርትራዊ ክኸውን ኣለዎ ካብ ኤርትራዊ እቲ ኤርትራዊ እቲ ፉሊ ኮሚትድ ዝኮነ ኤርትራዊ እዩ ቀዳማይ ክኸውን ዘለዎ ምክንያቱ በሳዓቅሙ በቲ ምስሊ ዘለዎ ምቲ ካልእ ከ እናረሓቀ ክከይድ ከሎ ከዓ እቲ ኮሚትመንት እናጎደለ ከይድ ግን ንሱ እውን ክገብሮ ዘለዎ እዩ ስለዚ እቲ ኤርትራዊ ምንጪ እዩ እቲ ዘተኣማምን ምንጪ ነዚ ግምት ምእታዊ ኣገዳሲ እዩ ኣድላይ እቲ ካልእ መደባት ግን ከም ዝበልክዎ ምፅባይ ከድል እዩ ኦኬ ካልእ ኣነ ካባይ ዘለኩሉ ከበርክት ክሳዕ መስዋእቲ ንዝብለና ሰብ ብከመይ ናብ ግብራዊ ቃልሲ ከም ዝሳተፍ ክንገብሮ ንክእል ወይ ስዒቡ ዝመፅእ መስርሕ እንታይ እዩ ከምቲ ቅድም ዝበልኩ መጀመርታ ክቃለስ ክብል ከሎ ንመስዋእቲ ቁርብ ክኸውን ወይ ድማ ኣብቲ መስዋእቲ ዘለዎ ዓይነት ቃልሲ ክሳተፍ ኣለዎ ማለት ኣይኮነን ቃልሲ ኣብ ዘለካ ሃሉ ነቲ ዕላማ ተበርክት እንተሊካ ቃልሲ እዩ ኣብ ሓደ ቦታ ካብ ትልሙድ መስዋእቲ ዘጋጥመሉ ወይ ዝመፀሉ ኣጋጣሚታት ዘይብሉ ከባቢ ርሒካ ኣለካ ኣድላይ እንድሕሪ ኮይኑ ግን ካብ ካናዳ ተሳሒብካ ናብታ ቦታ ዓውዲ ውግእን ክከይድ ትኽእል እያ ስለዚ ኩሉ ዓይነት ኣጋጣሚታት ክህሉ ከም ዝኽእል ምፍላጡ ፅቡቅ እቲ ሰብ ክቃለስ ከም ዘሎ ድልውነቱ ከረጋግፅ ኣለዎ እንታይ እዩ ዝቃለስ ኣበይ ዝቃለስ ግን ውዱእ ነገር ኣሎ ማለት ኣይኮነን ከምቲ ብግዜ ዕጥቃዊ ቃልሲ ዝነበረ ኣይኮነን እቲ ኩነታት ክትፈልጥዎ ዘለኩም ሎሚ ከምኡ ይኮነን ግዜ ዕጥቃዊ ቃልሲ ዝነበረ ምስ ባዕዳዊ ሓይሊ ንዋጋእሉ ዝነበርና ግ ካሊእ እዩ ነይሩ ሕጂ ከዓ ካሊእ እዩ ስለዚ ግድን ዲ ሎሚ ከምቲ ህዝባዊ ሰራዊት ዝነበሮ ሕጂ ከዓ ካሊእ ህዝባዊ ሰራዊት ክንምስርት እሞ ምስቲ ናይ ህግደፍ ሰራዊት ክንዋጋእ እሱ ኤርትራዊ ሰራዊት እዩ ኤርትራዊ ሓይሊ እዩ ስለምንታይ ንኡ ከዘይንኸስሙ ስለምንታይ ከመማራፂ ማለት እዩ ስለምንታይ ከንኡ ከም ናህና ሓይሊ ወሲድና ኣብ ክንዲ ሓድሽ ሓይሊ ንሱ ከም ሓይሊ ኮይኑ ክሰርሕ ዘይንገብሩ ንሱ ንድብቲ ቀንዲ ክንቃለሰሉ ዘለና ባይታ ዘሎ ስ እንታይ ዘድራክም ኣለና እዚ ሰቲ ቀዳማይ ምርጫና ንሱ ክኸውን ከምዝኽእል ፍለጥዎ ገምትዎ እሞ ከምኡ እንተኮይኑ ዳ እንታ ክንገብር ኢና እንዳሕር ኮይኑ ንሱ እቲ ጌጋ ዘሎ እንተደኣ ከምኡ ኮይኑ ብረት ክሕፅራይ ድ ዝሰብኮ ዝብል ዘሎ ብረት ክሕዝደልዩ ድ ወይ ብረት ክዋጋእ ስለዝደልየ ትራይ ድ ቃልስና ብዙሕ ዓይነት እዩ ብዙሕ ዓይነት ቃልሲ ኣለና ኣብ ደገ ዘሎ ሰብ ብዙሕ ነገር ክገብሮ ዝኽእል ኣሎ ትርእይዎ ኣለኹም ዲፕሎማስያዊ ስራሕ ኣሎ ዜናዊ ስራሕ ኣሎ ናይ ገንዘብ ስራሕ ኣሎ ካልእ ብዙሕ ስራሕ ኣሎ ካልእ ብዙሕ ሞያታት ሰሪሕካ ነቲ ቃልሲ ተበርክተሉ ዕድላት ኣሎ ስለዚ እዚ እውን ኣብ ግምት ክኣቱ ክኽእል ኣለዎ ብብረት ተሸኪምካ ምውጋእ እዩ ቃልሲ ማለት ኢልና ክንወስዶ የብልና ኩሉ ግምት ከመትወሉ
ኦኬ ካለ አውሽተ ሀገር አንጻር ዚ ስራዓ ዶ ዝበለ ጥርኑፍ ኃይል ሎ ድዩ ምስቶም አውሽተ ዓዲ ዘሎ ምስ ታሕተዎት ይኹን ላዕለዎት መራሕቲ ዝተገብረ ርክባት ኣሎ እንተኮይኑ ከምታ ቅድም ዝበልኩ እዚ ከይመለስኳ ፈሊጥኩማ ትብሉ እንተሎና ርክብ ክህቦ ኣለና ክንርክብ እንዲ ከምኡ ዓይነት ህቶሲ ኣድላይነት የብሉ ክንገብር ግን ኣለና ንገብር ኣለና ሰብ ክህልወና ኣሎ ዝተወደበ ዓቕሚ ክህልወና ኣሎ ኣብ ኩሉ ክፋል ሕብረተሰብና ዝተወደበ ኮሚትድ ዝኾነ ውልቀ ሰብ ድዩ ጉጅለ ድዩ ክህልወና ክኽእል ኣሎ ሕጂ ኣሎና ድዩ ምስቶም ወታደራት ጀነራላት ኣለውና ኮሎኔላት ኣለውና እሱ ክቐርብ ዘለዎ ሕቶ ውን ኣይኮነን ክህልወና ግን ኣሎ ኣነመስግነካ ምናልባት ኣያና መስፍን እዚ ናይ ሎም መዓንቲ ብዓብዪ እኳ ዝያዳ ከባካ ዝተምህሮ ንምውሳድ እንዲ ትመአከብ ኢና ካብ መጀመርያ እዚ ጉጅለ ክጥርነፍ ከሎ ግን ቀፃሊ ዝመፅእ ሕቶታት ነይሩ እቲ ሕቶታት ልዕሊ ዓቕምና ስለዝነበረካ ንሕና ነቲ ንስኻ በጊስካዮ ዘለካ ግብራዊ ቃልሲ ደገፍ ንምሃብን ኣብ ተግባር ንምትርጓሙን ዝተኣከብና ሰባት ብምዃንና ጥራሕ ንሱ ኣብ ዝመፀሉ ነቲ ሕቶታት ክምልሰልና ኢልና ቃል ብዝኣተናዮ መሰረት ካብ ኩሉ ኣባል ዘዳለናዮ ሕቶታት እዩ ምናልባት እቲ ክሕተት ዘለዎን ዘይብሉን ከም ሓደሽቲ ከም መንእሰያት ኣብ ግምት እቲኻ ብዙሕ ክስተያየ ትገብረልና እንትኾኑ ምክንያቱ ዝያዳ እውን ካብ ኣካሎም መዓንቲ ንሕቶታት ምምላስ ዘይኮነሲ ትምህርቲ ንመቕሳም ኢልና ኢና ተኣኪብና ዘለና ስለዚ ብከምኡ ዓይኒ ክትርእየልና ንምባል እየ ካልእ ካብ ኢትዮጵያ ወፃኢ ወታደራውን ፖለቲካውን ስልጠናን ምቅርራባትን ክግበረሉ ዝኽእል ከም ኣማራፂ ካልኦት ሃገራት ይህልዋ ዶ ንኣብነት ከም በዓል ዩጋንዳ ኬንያ ወዘተ ስልጠና ንምርካብ ኣብ ዝኾነ ክፋል ናይ ዓለም ኬትካ ክትረክበሉ ትኽእል እንተሎ ኣብኡ ክንስልጥን ነቲ ፍልጠት ክንቀስሞ ፅቡቅ እዩ በዚ ናይ ሕጂ ኩነታትና ኬንያ ዩጋንዳ ኢልካ ክትዛረብ ኣብ ዘኽእል ኩነታት ግን የለና ግምት ክንወስድ ኣሎና እዚ ምንቅስቃስ እዚ ንክፍጠር ምክንያት ዝኾነ እቲ ዝገበርክዎ ቃለ ምልልስ እዩ ቅድሚ ይነበረን ማለት ኣይኮነን ድሌት ኣይነበረን ዋላገለ ማለት ኣይኮነን ግን ብከምዚ መልክዕ ክላዓል ጠንቂ ዝኾነ ወይ ምክንያት ዝኾነ ኣነ ዝገበርክዎ ቃለ ምሕትት እዩ እቲ ቃለ ምሕትት ከምቲ ሽዑ እውን ዝገለፅክዎ ብዛዕባ ናተይን መገሻይን ብዛዕባይን ብዛዕባ መገሻይን ብዙሕ ይዝረብ ስለ ዝነበረ ገሊኡ ካብ ናቶ ሓንጎል ካብ ናቶ ሓሳብ ወሲዱ ባዕሉ ዝተርጎሞ ከምዚኣ ክገብር ይኽኢሉ ከምዚኣ ክገብር ይኽኢሉ ወረከይዱ ከምዚ ገይሩ ንበሃል ነ ኩሉ ካብ ሓቂ ዝረሓቀ ይበሃል ስለ ዝነበረ ንዕኡ መብርሂ ንምሃብ ኢለ ዝገበርኩ ወይ ነ ቀንዲ ክትተሽሙ ስለዚ ንዕኡ መብርሂ ኢለ ዝሃብክዎ ነቲ ዝሃብክዎ ከዓ ከም መበገሲ ምክንያት ዝኾነ ንባዕሉ ንምግላፅ ኢለ ዝገብሮ ዝነበርኩ ሓደ ሓደ ሓተታ ንሱ ከዓ ዝያዳ ነቲ ሰብ ኣናሂርዎ ስጋብዚ ግዜ እዚ ስጋብዚ ግዜ ከምዚ ዝብለሉ ዝነበርኩ ኣነ እቲ ዝበልክዎ ትዝክርዎ መስለኒ ትርድእዎ ውን መስለኒ
ናይ መስፍን ምንቅስቃስ ዝበሃል ናይ ነበረ ዋላ መስፍን ኣይዝከርኒ እዩ ኣብ ገለገለ ኣጋጣሚታት እንተዘይ ኮይኑ ስለዚ ከምዚ ካብ ኮነ ካብ ሽዑት ሒዘ ኣለኹ ኣይከትኩ ዩጋንዳ ይከትኩ ኬንያ ዋላ ብዝኮነ ቦታ ከምዚ ዓይነት ዝምድናታት ከምዚ ዓይነት ሓገዛት ክርከበሉ ዝኽእል ተስፋታት ኣሎ ኢልካ ክትዛርብ ቅድም ክትወፅእ ኣሎካ ወፂእካ ክትርኢ ኣሎካ ወፂእካ ምስቲ ክገብረልካ ዝኽእል ክትራኸብ ኣሎካ ድሕሪ ኢኻ ትፈልጥ ወይ ድሕሪ ኢኻ መን እንታይ ክገብረልካ ክእል ክትግምቶ ትኽእል ወይ ከተረጋግፆ ትኽእል ከምኡ ከይተገብረ ግን ከምዚ ትብልዎ ዘለኹም ዓይነት ርክባትን ስምምዓትን ሓገዛትን ካብ ሃገራት ክንረክብ በየን ጌርና ከይወፃእና ድግስ ከይበልና ናይ ኮረና ከዓ ሓደ ጠንኪ እቲ ኮረና ንባዕሉ ኣይንቀሳቀሰና ክሳብ ሕጂብን ነፃ ኮንካ ክትንቀሳቀስ ብዙሕ ዕድል የለ ስለዚ ብከምኡ ረኣይዎ ብዙሕይ ኣይግረምን እየ ዘለኹ ምክንያቱ ከምዚ ክተቕስዎ ዝፀናሕኩም ንዓና ኣብ ናተይ ዕድመ ዘለዉ ማለት እዩ ወይ ከም ናተይ ተመክሮ ዘለዎም ዘለና ሓደ ዓይነትን እስኻትኩምን ዝፈላለየና ንስ እዩ ንሕና ብሓደ ዝተወሰነ ተመክሮ ሓሊፍና ነዚ ሕጊ ክግበር ኣለዎ ንብሎ ዘለና ኩለና ንክግበር እንታይ እንታይ ቅድመ ምቅርራባት ክግበረሉ ኣለዎ ካብ ተመክሮና ዝቀሰምናዮ ኣሎ ንስኻትኩም ከምቲ ናና ጌርኩም ክትፈልጥዎ ኣለኩም ወይ ነይርኩም ዝብል እምነት የብለይኒ ምክንያቱ ከምኡ ዓይነት ፍልጠት ንክትረኽቡ ዘሕግዘኩም ነገር ወይ ዘጋጠመኩም ዝረኸብኩም ኣጋጣሚ ስለ ዘይነበረ ስለዚ እየ ዝብለኩም ዘለኹ እቲ ከምዝቀዲምካ ዝጠቀስካዮ ክትሓቱ ክትፈልጡ ኢልኩም ተሓቱ ከም ዘለኹም ይፈልጥ እንዲ ኣነ እውን ዝተኽኣለ መጠን ሰፊሕ ዝርዝር ኣይኹን እምበር እቲ ዝገልፆ ዘለኹም ንዓኻትኩም ንክትፈልጡ ሕግዘኩም ይኸውን ኢለ እዩ ከምዚ እናለና ኩሉ ግዜ ዝጎደለ እናመላእና ክንከይድ ኢና ስኻትኩም ክትፈልጥዎ ዝግባኣኩምን ክትፈልጥዎ ዘለኩምን ቀሲልኩም ክትፈልጥዎ ኢኹምን ብከምዚ መንገዲ ማለት እዩ ስለዚ እዚ ዝኣ ከመይ ኢሉ ከምዝኸውን ክብለኩም ከለኹ ከምዚ ሓድሽ ነገር ኮይኑ ከይረኣኩም ተሓቂግ ንስ እዩ ቶስ ኣነ ኣብ ወርሒ ሰነን ሓምለን ወይ ድማ ሓምለን ንሓሰን ዝገበርክዎ ቃለ ምዕት ካብ ሽዑ ስጋብ ሕጅብታ ዝነበርክዎ እየ ዘሎ ቅድሚኡ ከዓ ከመይ ነይሩ ኣብቲ ቃለ ምልልስ እውን ጠቂሰዮ ነይረ ሞ ንኩሉ ኣልግብ ኣቢልኩም ረኣይዎ ይኹን ተስፋ ኣሎና ብሩህ ተስፋ ብሩህ መፃኢ ኣሎና ክንገብር ኢና ክሳብ ክንገብር ዝደለና ክሳብ ሓድነትና ዝዓቀብና ዝሕየልና ክንገብር ንክእል ኢና እዚ እቲ ዓንዲ ማእከል ናይ መፃኢ ኢና ግን ድልት ንበይኑ እኹን ከምዘይኮነ ከዓ ክንፈልጥ ኣለና ድሌት ሓደ ነገር እዩ ነቲ ድሌት መተግበሪ ዝኸውን ግን ቅድመ ምቅርራባት ካኣሎ እቲ ቅድመ ምቅርራባት ክውዳእ ክኽእል ኣለዎ ኢንክሉዲንግ ትሬኒንግ ማለት እዩ ዝተፈላለየ ኣብ ዝተፈላለየ ዓውድታት ወደ ኦኬ ካልእ ምስ ሕወሓት ኮይና ፀገምና ክንፈትሕ ዝተደልየሉ ምክንያት ኣብ ኤርሳት ብንፁርን ብፅሑፍን ገሊፅካዮ ኢኻ ዝያዳ ክንፅረለይ ዝደልያ ነገር ግን ካብ ሕወሓት ንሓቶ ዘለና ሓገዝ ጋለ ስባይታ ድዩ ዋላ ወታሃዳዊ ሓይሊ ዩ ትብል ሕቶ ብፃይና እውን ኣሎ እንታይ ኢልካ ምስ ክዝገመለ
ምስ ሕወሓት ኮይና ሽግርና ክንፈትሕ ዝተደልየሉ ምክንያት ሲ ኣብ ኤርስያት ብፅፉፍን ንፁርን ገሊፅካዮ ኣለካ ዝያዳ ክንፅረለይ ዝደልያ ግን ካብ ሕወሓት እንሓቶ ሓገዝ መቃለሲ ባይታ ድዩ ወላስ ወተሃደራዊ ሓይሊ እዩ ትብል ሕቶ ብፃይና ኣላ ጀመርታት ካብ ወያ ካብ ህወሓት ንግደፎ እቲ ህወሓት ምምሕዳር ክልል ትግራይ ንበሎ ምምሕዳር ክልል ትግራይ ኢና ንፈልጥ ህወሓት ካልእ ፖለቲካዊ ሰልፊን ድዩ ንሕና ምስቲ ምምሕዳር ኢና ንረሃብ ዋላ እኳ ንሱ እተኮነቲ ኣብ ስልጣን ዘሎ ሰልፊ ግን እቲ ምምሕዳር ኣሎ ቅድሚት ኮይኑ ከም ወካለ ትግራይ ኮይኑ እዚ እንቀሳቀ ካብ ምምሕዳር ትግራይ ዝሓተትናዮ ሓገዝ ዝኮነ ነገር የለን ከምዚ ዝበልኩኩም ኮዩ ኣቀዲመ ብታ መጀመርታ ሕቶ ኮ ተቂሰን እየ ዝሓተትና ዘቅርብናዮ ሓቶ ይብ ካብኡ እንታይ ሽሙ ብዝተፈለ መንገዲ ናተይ ኣብኡ ምካሲ ንኤክስፕሎሬሽን እንታይ ኣሎ ክንፈልጥ መን ኣሎ ናብኡ ክንሰርሕ እተ ኮይና መን እዮም መሳርሕትና ክኮኑ ዝክእሉ ካብቶም ኤርትራውያናን ማለት እዩ ኣብ ትግራይ ኮይና ወይ ንትግራይ ከም መንጠሪ ባይታ ተጠቅምና ዝና ከምዝኮነ ንሰርሕ እተ ኮይና ዋላ ንሓንሳብ ኣብኡ ክንሓልፍ እተ ኮይና እቲ ምምሕዳር ክፈልጥ ኣሎ ምክንያቱ ንስዩ ላዕለዋይ ሓላፊ ብትሕቲ ፌደራላዊ መንግስቲ ስለዚ ኣብኡ በፂሕካ መፂእካ ከም ዘለካ ከይ ነገርካ ክትከይድ ግን ፅቡቅ ኣይኮነ እዚ መፂእካ ትረክቦ ትነግሮ መፂእ ኣለኩ ትብሎ ምክንያቱ ክትነግሮ ኢካ ኤርትራውያን ኢና ንሓደ ፋሽስታዊ ስርዓት ከነልግስ ኢና ንቃለስ ዘለነ ኣብ ኢድና ከምቲ ናቱ ዝመለክናዮ ዝፀበጥናዮ ነገር የለን ጎረቤትና እዮም ነዊሕ ናይ ታሪክ ዝምድና ኣሎና ናይ ዝምድና ታሪክ ኣሎና ሕማቅ ይኩን ፅቡቅ ብዘየገድስ ኣብ መወዳእታ ግን ጎረባብቲ ኢና ንፍቶ ንፅላእ ኣብ ሓደ ኢና ክንነብር ከም ክልተ ህዝብታ ስለዚ ክገብሮ ትክእሉ ሓገዝ እንታይ ኣሎ ምባሎም ንቡር እዩ ከምኡ ኢልናዮም ማለት ኣይኮነን ምባልና ግን ኣይክተርፈኒን ምክንያቱ እንታይ ሒዝና ዳ ይሃቡ ኣይሃቡ ናቶም ኣቅሚ ዝውስኖ እዩ ወይ ናቶም ድሌት ዝውስኖ እዩ ግን ዝክእልዎ ነገር እንተሎ ክሕተቱ ኣይኮነን ደዚኣቶም ርሑቅ ካባና ዘሎ መንግስቲ እውን እንተኮነ ክሕግዘና ዝክእል እተኮነ ምውካሱ ፅቡቅ ክንውከሶ ኣለና ምክንያቱ ንሕና በዓልና ንቅርቦ ነገር ኣይኮነን ግን ኣብ ከምኡ ዕድል ኣይበፃሕናን ዋላብቲ ቃለ ምልልስ ተረዲእኩምን እትኮኑ ንሱ እውን ተመሊኡ ተወድአን ዋላ እቲ ኤክስፕሎሬሽን እውን ተመሊኡ ተወድአን ግን ሓደ ነገር ዝተረኣየና ካብቲ ፕሬሊሚናሪ ዝኮነ ኤክስፕሎሬሽን ኣሎ ተስፋ ብሩህ ተስፋ ኣሎ ክንሰርሕ ዘክእለና ሃዋህው ኣሎ ካብቲ ዕዝብትና ወያነ እውን ከም ስርዓት ምምሕዳር ክልል ትግራይ እውን ከም ምምሕዳር ናይ ተፃብኦ መንፈስ ኣይርእየን ኣለው ንዓና ጥራይ ዘይኮነስ ብዙሓት ኤርትራውያን ኣለው ነው ኣብዘይ ኣዶም ምህላዎም ኣይተርፎም እዩ ከም ወፃእተኛታት ምቁፃሮም ኣይተርፎም እዩ ግን ካብ እዛ ቦታ እዚኣ ናብዚ ኣይትንቀሳቀሱ ኣብዚ ኣክፈሉ ዝብል መምርሒ ብሎም ነፃ ምንቅስቃስ ኣለዎ በቲ ዝወሃብ ቅጥዕ መሰረት ናፃ ምንቅስቃስ ኣለዎም ካብ ኤርትራ ዝበለፀ ነቲ ኤርትራዊ ካብ ኤርትራ ዝበለፀ ናይ ምንቅስቃስ ዕድል ኣለዎ ብሽቲ ትግራይ እዚ ኩሉ ምልክታት ናይ ምትሕግጋዝ ጌርና ክንወስዶ ፅቡቅ እዩ ኢና ንብል እምበር ወታደራዊ ድዩ ተሓገዝ
ቁጠባዊ ድዩ ፖለቲካዊ ድዩ ኣብ ከምኡ ዓይነት ዝርዝራት ኣይተኣተውን ኣይኣተናናን ካልእ እቲ ወታደራዊ ብዙሕ እንታይ እዩ ወታደራዊ ናይ ወታደራዊ ኣፅዋር ወታደራዊ መሳርሒ ድዋላ ወታደራዊ ሓይሊ ወታደራዊ ሓይሊ ዝበሃል እንተዘይዘከርኩሞ ፅቡቅ ወታደራዊ ሓይሊ ካብ ካልእ ካብ ካልኦት ኣየድልየናን ብዙሕ መንእሰይ ኣሎ ኣብ ትግራይ ጥራይ ኣዝዩ ብዙሕ መንእሰይ ኣሎ ተሰዲዱ ከምዚ ናትኩም ወይ ሰሓትኩም ገሌኹም ብሕጋዊ ወፂእኩም ብትምህርቲ ወፂእኩም ብገለ ትነብሩ ዘለኹም ኣብ ደገ ክትኮኑ ትኽእሉ ትኾኑ እቲ ዝበዝሕ መንእሰይ ኣብ ደገ ዘሎ ግን ተሰዲዱ ዝመፅእ እቲ ናብዚ ክበፅሕ ዘይከኣለ ናብኡ ተሪፉ ዘሎ ስለዚ ብጣዕሚ ብዙሕ መንእሰይ ኣሎ ነ ስለዚ ንጉልበት ሰብ ዝምልከት እንተእቲ ንዕኡ ዘድሊ ነገራት ተረኪቡ ቀሊል ጉልበት ኣይኮነ ናብኡ ዘሎ ኣይኮነን ዶ ካብ ኣብ ምምሕዳር ክልል ትግራይ ወታደራዊ ሓይሊ ክንሓትት ፍሉይ ሞያ ዘለዎ ተዘይኮነ ብውሕዱ ንግዜኡ ማለት እዩ ነዚ ሕጂ እዋን ካብ ኣብ ደገ ዘሎ ኣብ ወፃኢ ኣብ ኣውሮፓ ኣሜሪካ ወይ ኣብ ካልእ ዘሎ ኤርትራዊ ሓይሊ ምሕታት እዩ ኣድላይነት ብዙሕ ኣይረአካን እዩ ምክንያቱ እቲ ብደገ ዘሎ ኣብ ኣውሮፓ ድ ኣሜሪካ ዘሎ ክገብሮ ዝኽእል ብዙሕ ስራሕ ኣሎ ነቲ ቃልሲ ኣብ ዘለዎ ኮይኑ ክሰርሕ ይኽእል እዩ ኣብዚ ኣፈና ኣብዚ መባእታዊ ግዜ ማለት እዩ ንሓዋሩ ኣብየናይ ገፅና ክንከይድ ንኽእል እንታይ ምዕባለታት ክመፅእ ዝኽእል ግን ብሽኡ ዝግደፍ እዩ ስለዚ እቲ ዘድሊ ሓገዝ ምሕታት ንቡር እዩ ግቡእ እዩ እቲ ትፅቢኢት ወይ ትግምት ግን ቁሩብ ዝተጋነነ ክኸውን የብሉ ወታደራዊ ሓይሊ ካብ ምምሕዳር ክልል ትግራይ ክንሓትት ዝኾነ ምክንያት የብልናን እኩል ዓቅሚ ኣለና ክሕግዙናት ዝኽእሉ እተኾኑ ነታ ዓቅሚ ንዘለና ክዕጥቅዎ ወይ ዘዕጥቕ ሓገዝ ክገብርልና ፅቡቅ ሶም ድዮም ኣላ ካልኦት ወታደራት ናይ ምምሕዳር ክልል ትግራይ ግን ኣየድልዩን እዩ መሰረቱ ኮት ኤርትራዊ ተዋጋኢ ሓይሊ ኣብ ውሽጢ ኤርትራ ዘሎ ንሱ እውን ናህና ክኸውን ኣሎ ናህና ይኸ ናይ ህዝቢ ሰራዊት ወደሎ ሓራይ ፅቡቅ ምናልባት ኣቀዲምካ ጥቐስ ኣቢልካያ ኔርካ ኢኻ ዳህሳስ ክገብር ንክልል ትግራይ ከይደ ነይረ ኢልካ ኔርካ እሞ እታ ዳህሳስ ትብል ቃልካ ብዙሓት ዜጋታትና ንናቶም ትንተና ወይ ንናቶም መግለፂታት ክብዋ ንሰማዕ ኣለና እሞ ቃል ብቓላ ኣዳህሳስ ማለት ሲ እንታይ ማለት እዩ ከም ብዙሕ ትርጉም ክወሃባ ክእል ይኸውን ናይ ቋንቋ ትግርኛ ክኢላታት ዝያዳ ርድእዋ ኹን ዳህሳስ ክብል ከለኩ ኣነ ግን መፅናዕቲ ከፅንዕ እንታይ ኣሎ ትተኽእሎ ናይ ምስራሕ ኣሎ ደ የለን ንምፅናዕ ማለት እዩ ዳህሳስ ንምርኣይ ማለት እዩ ምድህሳሲ ሃሰስ ምባል ማለት እዩ እቲ ደልዮ ዘለካ ፈሊጥካ ዝትረክቦ ዶ ይትረክቦ ምስቲ ንስኻ ትደልዮ ዝኸይድ ነገራት እንታይ ኣሎ ፈሊጥካ ኣፅኒዕካ ድሕሪኡ ኣብ ውሳነ ትበፅሕ ስለዚ ናልባት ቋንቋ እንግሊዝ ዝያዳ ትርድእዎ ትኾኑ ከም ካልእ ኤክስፕሎር ምግባር ማለት እዩ ንኤክስፕሎር ምግባር ምፍታሽ ፈትሽና ከምኡ ማለት የ ኣነት ምናልባት ካልእ ኣነ ዘይፈልጦ ትርጉም ክህልዎ ክእል ኸውን ኣነ ዝፈልጦ ግን ወይ ኣነ ግን ከምዚ ዝብለኩም ዘለኹ ማለት እየ ፈትሽና ከይደ ፈትሽ እንታይ ኣሎ ክስራሕ ይከኣል ዶ ኣይከኣልን እንታይ ኤርትራዊ ክኸባት ኣለዎ ምክንያቱ
እዞም ኤርትራውያን ሕጊ ኣቐዲ መዛረበሎም ዝነበርኩ ንሕና ከምዚ ክንገብር ንኽእል ኢና ንደሊ ኢና ዝብሉ ምትእኽኻባት ካብ ቅድሚ ሒዞም ኣብኡ ስለ ዝነበሩ ከምኡ ከዓ ስማዕ ስለ ዝነበረ እስክንታይ እዮም እዞም ከምኡ ዝብሉ ዘሎ ክሳብ ክንደይ ግብራዊ ዝኾነ መደባት ክህልዎ ምኽእል ኣድማዒ ዝኾነ ውፅኢት ከ ክህልዎ ክእል ዶ ይክእልን ነዚኦም ምርኣዮም ፅቡቅ እዩ ከምዚ ቅድም ናቢለ ዝበልክዎ ከይደ ምስ ርኢኽዎም ሓንሳብ ክልክል ኢሉ ጉጅላት ኣላትኒ ኢሉ ካልኣይ ግዜ ዘይትረክቦ ሰብ ኣሎ ግን ምስቶም ጉጅለታት ይፅብፅብ ሕጂ ኣያናዩቲ ናይ ሓቂ ህሉ ምንቅስቃስ ኣያናዩ ከቲ ውልቀ ሰባት ሓደ ክልተ ሰለስተ ስጋብ ሓሙሽተ ሰባት ኣለውን ኢሉ ጥራሕ ዝዛርብ ወይ ከም ዘለዎ ትፈልጦም ግን ኣነ ምንቅስቃስ እየ ዝብል እሱ ጥራይ ኣይኮነን ከምዚ ዓንቲ ወይ ዝብሎ ዝነበርኩ ንምንታይ ከምዚኦም ዓይነት ንኣሽቱ ወይ ውሕዳት ሰባት ዘለዎ ጉጅለ ምስቲ ከምኡ ዝኣመሰለ ጉጅለ ብሓባር ዘይሰርሕ እዚ ኮ ዓብ ፀገም እዩ ንሓዋሩ ንኣነ ንሃገርና ንህዝብና ሓደጋ ኮዩ በማ ሓሙሽተ ዘሎ ጉጅለታት ብሓንሳብ ክሰርሕ እንተዘይክኢሉ እቲ ብዓብኡ ነዚ ስራሕዚ ንምውዳቅ ዝንቀሳቀስ ጉጅለታት ዳእሞ ከመይ ገይሩ ብሓባር ክሰርሕ እዩ ብሓባር ከይሰርሐ ይኽእል እንታይ ድማ ስራሕ ክሰርሕ ይኽእል ብሓባር እንተተሰማሚኡ ዘይሰርሕስ እንታይ ድማ ዝኮነ ስራሕ ክሰርሕ እዩ ኣብ ዓበይቲ ኣሰከፍቲ ዝኮኑ ኣንፈታት ምካድ ኣሎ ከምኦም ዓይነት ኣጋጣሚታት ክመፅ ክእሉ እዮም ስለዚ እዚኦም ውን ክድህሰሱ ዝነበሮም እዩ ካልእ እቲ ምምሕዳር ንባሃል እዩ ከመይ ይርእየና ስቂሉ ይርእየና ዲ ቅድሚ ክሉ ዋላ ብዛዕባ ሓገዝ ከይትዛረብካ መን ምኳንካ ፈሊጡስ ክትንቀሳቀሳዊ ስቂሉ ይርእካ ድዩ ስቂሉ እንድሕሪ ዝርእካ ኮይኑ እሞ ፈሊጡ እኳ ኣሎ ስለዚ እንታይ ክክገብረልካ ክእል እንታይ ክሕግዘካ ክእል ስኻት ዘድልየካ ፈሊጥካ እንተ ኬትካ እዩ እዚ ንዚ ነድልየና ኣሎ ሞ ኣለኩም ዶ ወይ እቲ ፍቃደኛታት ዲኹም ኢልካ ክትሓቶም ንቡር እዩ ተሃቡካ ፅቡቅ እተዘይሃቡካ ከዓ ናቶም መሰል እዩ ናቶም ስልጣን እዩ ዋላ ሓንቲ ትገብሮ ነገር የለን ስለዚ እቲ ዳህሳስ ነዚ ማለት ነዚ እቲ ዳህሳስ ነይሩ እዚ እውን ተማሊኡ ተካይዲ እቲ ዳህሳስ ማለት ኣይኮነን ኩሉ ግዜ እዚ መገዲ እንታይ ሽሙ ይኮነን ናይ ሓፂር መገሻ ኣብ ሓደ ቦታ በፂሕካ ንሓንቲ ቦታ ሪኢካ ምምላስ ማለት ኣይኮነን ኩሉ መዳያዊ እዩ ማሕበራዊ እዩ ወታደራዊ እዩ ፖለቲካዊ እዩ ቁጠባዊ እዩ ካልእ እውን ብዙሕ ዘተቃለለ ዳሕሳስ ክትገብር ኣሎካ ምክንያቱ መፃኢ ክትገብሮ ትደሊ ምንቅስቃስ ነዞም ኩሎም ዘተቃለለ ስለዝኮነ ነዚኣቶም ኣብ ግምት ዘእተወ ክኸውን ክኽእል ኣሎ ብዓብኡ ከዓ እቲ ምምሕዳር ንባዕሉ እቲ ናይ ትግራይ ምምሕዳር ዘለዎ ረኣያ እውን ክትፈልጦ ክተፅንዖ ከዓ ግድን እዩ ምክንያቱ ዓብ ረቋሕ እዩ ብፍላይ ኣብ ምጅማር ዓብ ረቋሕ እዩ በሪሃቶ ኮይና ሕጂ ታቃል እኳ እንተዘየብራህክዋ እቲ መደቲ ሓሳባት ግን በሪኡ ክኸውን ተሳግ ኣዋ ብርህትያ ብወገነይ ከምዚ ክትብሎ ዝፀናሕካሲ ብፍላይ ኣብ በዓል ኢትዮጵያ ኣዝን ንኣሽቱ ጉጅለታት እቲ ዕላማ ሓደ ክነሱ ግን ኣብ ዝተፈላለዩ ጉጅለታት ተከፋፊሎም ኣለው ንዓና ብዘይርዳእና ምክንያት ስለዚ ንዕአን ይኹና ስቢክ ማሕበራት ምንቅስቃሳት ውድባት ዝሓቁፍ ሓደ ጥርኑፍ ሃገራዊ ሓይሊ ንምፍጣር ዝተታሕዘ መደብ ኣሎ ድዩ ከም መደብ ድሕሪ ሕጂ ዝረአዩ ከምዚ ዝበልኩ እዩ ከም መደብ ድሕሪ ሕጂ ዝረአዩ ድሕሪ ሕጂ ዝተሓዝ ከም ድሌት ግን እወ ኣብቲ ቃለ ማሕተት እውን ገሊፅ እየ ነይረኩ
ሎሚ ተፈላለየ ካብ መንገድኻ ሰሪሕካ ተድማዓሉ ግዜ ኮይኑ ብፍፁም ኣይነድምዕን ኢና። ከምኡ ስለዝኸድና ዝሓለፈ 20-30 ዓመት ዝገበርና ነገር ኣይነበረ ሕጂ ካብ ከምኡ ኢና ክንቅፅል ማለት እንተ ብሓባር ኮይና ዘይሰሪሕና። ስለዚ እቲ ቅድሚ ሕጂ ዝግበር ዝነበረ ፅላል ንብሎ ፅላላት ንብሎ ናይ ደንበ ተቃውሙ 99 ነይሩ 2005 ነይሩ ካብኡ ንዳሓርን በቢግዜኡ ዝስራሕን ዝፍንጣሕን ኣላያንስስ ነይሩ። ኣላያንስስ ኣይሰርሕን ናብ ኤርትራ ብግብሪ ከምዝርአየና ኣባነ ኣይሰርሕን ኣብ ካልእ ኣይሰርሕን ማለት ኣይኮነን። ኣባና ግን ኣይሰርሕን ሰርሐ ነይሩ ተዝኮን ዝሓለፈ 20 ዓመት ምሰርሐ ነይሩ። ስለዚ ከምኡ እናበልና ግዜና ነጥፍእ ኣሎና። እዚ ኩሉ ናትና ዘይምስራሕ ዘይኣድማዕነት ብዋጋ ሃገርና ብዋጋ ህዝብና እዩ። እዚ እታ ሃገር ካብ ሎሚ ንዳሓር ከምኡ ዓይነት ዋጋ ምክፋል ኣይፃወርን እዩ ኣይክእልን እዩ። መንእሰይና ኩሉ ነፂፉ ካብ ኣዲ ጠፊኡ ቁጠባና ዓን ማሕበራዊ ምትእስሳራትና ዝምድናታትና ተበታቲኩ የብልና ዝኮነ ነገር ኣለና ክንብል ኣይንክእል ኢና። ታልኣላውነትና እውን ጠልጠል ኢላ ዘላ። ስለዚ ተፈላለኻ ተጎጃጅልካ ዝስራሕ ነገር የለን። ከምኡ እንተመሪፅካ ኣይንስራሕ ማለት እዩ። ስለዚ ብዘይካ ሓደ ኮንካ ኣብ ትሕቲ ሓደ ዝኮነ ኣካል ፖለቲካዊ ኣካል መስሪትካ ሓደ መሪሕነት ሃልይዎ ሓደ ፕላትፎርም ኮይኑ ከም መሳርሒ ዘገልግል ውደባ ክህልወከሉ እዚ ክሳብ ሕጂ ዝፀንሐ ልዕሊ 50 ዓመት ዝገበረ ውድባት ኣሎ። ታሪክ ናይቲ ሃገር እዩ። ውፅኢት ናይ ቃልስና እውን እዩ። ከምዘይነበረ ኮይኑ ክጠፍእ ኣሎ ምበል ቅቡል ኣይኮነን። ግን ከምኡ ኢሉ ክቅፅል ኣሎ ከምቲ ዝፀንሖ እንዳሕር ኮይኑ ከዓ ካብቲ ሃገር ንሱ ይዓቢ ማለት እዩ። እቲ ሓቂ ግን ንሱ ይኮነን። ንሱ እዩ ነቲ ሃገር ነቲ ህዝቢ ከገልግል ተፈጢሩ እምበር እቲ ሃገርን ህዝብን ነዘን ውድባት እዚኣተን ከገልግል ኢሉ ኣይኮነን መፅኡ። ስለዚ ምእንቲ ድሕነት ሃገር ምእንቲ ድሕነት ህዝቢ እዘን ውድባት እዚኣተን ገለ ነገር ክኾና ክኽእለን ክውን ዝዘፋ ክእላን ክድስክላ ክእላን ድስክላ ከም ናይ እስያስ ቋንቋ መኮንኩ ግን ሳስፐንድድ ኮይነን ክፀንሓ ክእላን ወይ ተዘራሪብካ ከመለን ከም ዝፀንሓ ሓደ መንገዲ ግበረለን እተን ሲቪክ ማሕበራት እውን ከምኡ ብከመይ መንገዲ ከም ዝሰርሓ ብምርድዳእ ክውገና ክኽእላ ኣለዎን። ኣብ መወዳእታ ግን እዚ ስራዕ ዝተልጊሱ ከመይ ዓለምና ንኽእል ከመይ ዓለምና ዝፀለቀ ቅዋም ክህልወና እዩ። እቲ ቅዋም ዘፍቅዶ መሰረት ኣብ ከም ፖለቲካዊ ውድባት ወይ ፖለቲካዊ ሰልፍታት ኮንካ ክንጠፍ ይኽእል እዩ። ፖለቲካዊ ንጥፈታት ክግበር ይከኣል እዩ። ከም ሲቪካዊ ማሕበራት ኮንካ ክንጠፍ ይከኣል እዩ። ብዓለምና ዘሎ ሽግር ኣይኮነት። ስጋብ ሽዑ ግን ክሳብ ዚ ስርዓት እዚ ዘልግስን እቲ ፐርማነንት ዝኮነ ቅዋማዊ ዴሞክራሲያዊ ስርዓት ዝትከልን ግን ሰላሳ ኣርባዓ ኣይኮናን ክልተ ውድባት እውን ኣይክእልን ሕጂ ኣይንክእሎን ኢና ኣይተዓደልና እዮም። ብሓባር ተሰማሚዕና ክንከይድ ብልፍንቲ ብኮሊሽን ክንሰርሕ ብኪዳን ክንሰርሕ ብኣላያንስ ክንሰርሕ ንተገብአ ነይሩ ግን ኣይንክእልን ኢና ብግብሪ ኣመስኪርና ኢና ከምዘይ ንክእል እዚ ናተይ ርኢቶ እዩ ዝብሎ ዘሎ። ስለዚ ኣብ መፃኢ ገለ ፍታሕ እንተዘይተገይርሉ ከምዚ መንገዲ ክንከይድ ኣይንክእልን ኢና። ኩለን
ኤርትራውያን ፖለቲካዊ ውድባት ይሁና ሲቪካዊ ማህበር ይሁን ናይ ሙያ ማህበር ይሁን ግን ለውጢ ዝንቀሳቀስ እነዚህ ስርዓት ኣብ ምእላይ ከበርክት ክእል ዝብል ካብ ሓደ ፕላትፎርም ክብገዝ ክኽእል ኣሎ እዚ ናተይ ርኢት እዩ። ስለዚ ድሕሪ ሕጂ ክንሰርሕ እንተኮይና ናይ ግድን ማለት ኣይኮንኩን ግን ድሕሪ ሕጂ ክንሰርሕ እንተኮይና በዚ ኢና ክንጅምር ዘለና ዝብል ርኢት እዩ ዘለና በዚ ክንጅምር ክንክእል ኣሎ። ራይ ፅቡቅ ካልእ ቁፅሩ ውሕድ ዘይኮነ ቁፅሪ መንእሰያትና ብፍላይ ኣብ ኤውሮጳ ፀገም ናይ መንበሪ ወረቀት ኣለዎ እዩ። ገለ ካብኦም ከዓ እቲ ንስኻ በጊስካዮ ዘለካ ግብራዊ ቃልሲ ክውን ምግባር ድሌት ዘለዎም ግን ብሰንኪ ወረቀት ፀገም ዘለዎም ክንቀሳቀሱ ስለዘይክእሉ ኣብዚ እንታይ ክትሕግዙና ትኽእሉ ዝብል ሕቶ እውን ኣለና። እዚኣሎም ንሓደ ሉኣላዊ መንግስቲ ኢኸ እንታይ ትሕግዘኒ ትብሎ በርታ ንሕና ንባዕልና ስደተኛታት ኮይኑ ስለዚ ሕጂ እውን እቲ መስርሕ ናይ ወረቀት መሓዝ ምውዳእ ቀዳምነት ክኸውን ኣለዎ ነቲ ሰብ ምክንያቱ ንዕኡ ገዲፉ ኣብ ስራሕ ናይ ሃገር ክዋፈር ዘኽእሎ ዝበሰለ ኩነታት የለን። እዚ እንተዘይሃልዩ ነቲ መስርሕቲ ከቋርፆ ይብሉ መስርሕ ናይ ወረቀቱ መሓብ ኣገዳሲ እዩ መሰረታዊ እዩ እሱ ቅድም ክውድኦ ክኽእል ኣሎ። ንዕኡ እናገበረ እቲ ቃልሲ ካብቲ ቃልሲ ውፅኢ ማለት ኣይኮነን ክቃለስ ይኽእል እዩ ከበርክት ይኽእል እዩ ብዙሕ ዝሕተቶ ነገር ክህሉ ይኽእል እዩ ነቲ ቃልሲ ዘድሊ ነገራት ይሰርሕ። ወረቀቱ ንክረክብ ክግበረሉ ዝኽእል ምትሕግጋዝ እዚ እዩ ንምባል ግን ኣይከኣል እዩ ምክንያቱ ዝተጨበጠ ነገር የለን። ወየዳ ተጋጊምኩም ተዛሪብኩም ይኹም ኣነው ንገልፆ ነይረ እምበር እዚ ሕቶታት እዚ ክመፅእ ዘለዎ ኢና ኣይኮነን ከብዚ እዋን እዚ እወይ ኣላ ግን ነፍሲ ወከፍና ክንፈልጥ ንክእል ኣለና ከመይ ጌርናታ ወረቀት ረኪብና ኩልና ንፈልጥ ኢና መንበሪ እዚያ ዜግነት ናይ ተዘ ዘለናይ ዓዲ ዝረከብና እንተለና ከመይ ጌርና ረኪብና ንፈልጥ ኢና ብዘይካ ካብታ ዓዲ እቲኣ ብኣማላጅነት ብውክልና ዝመፅእ ጉዳይ ኣይኮነ ነፍሲ ወከፍ ሰብ ነታ መስርሕ ባዕሉ ጀሚሩ ባዕሉ ክውዳእ ኣሎ ነዚኣ ምርጫ ይብላ ካልእ ክትግበር ኣይትኽእልና። ቀደም ውድባት ኮይና ክመፁ ከለዉ መንእስያት መጀመርታ ተቐባልነት ንክረኽቡ ዝግበረሎም ምትሕግጋዝ ነ ንዓዓ ንድሕሪ ረኪቦም ካብኡት ዝተረፈ ሓደ ናይ ነፍሲ ወከፍ ሃገር ሕጊ ኣሎ በቲ ሕጊ መሰረት ዝክረኽቦ ዝግባእ መሰላት ይረኽቡ እዮም ንምዕቡል ዓለም እዩ እቲ ሕጊ ንኩሉ ዝትንክፍ እዩ። ካልኣይ ነገር እቲ ሰብ ከዓ ፈሊጥዎ ብኡ መሰረት ግዜኡ እናቆፀረ መኣስዩ ዜግነት ክሓትት ዝኽእል ብሕጊ ናይቲ ዘለዎ ዓዲ መሰረት ስለዝፈልል ነታ ዜግነት ዝሓተላ ግዜ ምስ ፈለጠ ክሳብ ታ ወረቀት ታ ፓስፖርት ትወሃቦ ታ ዜግነት ትወሃቦ ውንገለ ዓመታት ክህሉ ይኽእል ይኸውን ንዓ ተፀቢዩ ምስ ከደ ሽዑ ቲፕሮሰስ ተወዲዩ ዝበሃል ዘብዘተኣማምን ደረጃ በፂሕ ዘሎ እቲ ሰብ ስለዚ ነዚኣ ቀዳምነት ክህብ ኣለዎ ዝኾነ ሰብ ምክንያቱ ነዚኣ ቀዳምነት ዘይህበሉ እዋ ካልእ ኣማራፂ እንተዝኣ ተረኪቡ ጥራሕ ካልእ ኣማራፂ ከዓ ወረቀቱ ገዲፉ ዋላታ መንበሪ ረኪብዋ ዘሎ ገዲፉ ክኸይድ ዘኽእሎ ሃዋህ እንተልዩ ክገብር ይኽእል እዩ። ኣብዚ ሕጊ ዘለናይ እዋን ግን እዚ ኩነታት እዚ የለን ስለዚ ነዚኣ ከም ርዱእ ክውሰድ ዘለዎ እዩ። ነመስግነካ ምናልባት እዛ ስዒበ ዘቅርበልካ ሕቶ ከምቲ ዓንተዎ ዝገለፅናልካ ካብ ኩሎም እዞም ብፆት ዝተዋፀአ ሕቶታት እንድዩ ኣዝዩ ብዙሕ ነሩ ገሊ ኣጉዲልና ኢና ብዘይካል ዓለም
قال لي بغتتان على هذا ملكتك كن قال لي اون ابز حجي وان كمز زلو حط خوين سمعنا بيلنا من اربع زياد كم زلاتا خم ببلك يا مسفر انا سو اورك سايت تكبر نجر سلا زغن انت يا تبل كبور اتو مسفن حقوس كما يتخون بمقصال اني يوناس محارز تبعلكو قد محجي ام مقابيت كل تشحن عسرت تشعتا بزعبه هلو كنت هاجر زملكت من اختنا يحوات حيزن ام مقلب مخات ናይ ጸጥታ አካላት ተዛራሪበ ከምኡውን ኣብ ትግራይ መቃለስ ባይታ ንክፍጠረና ንምምሕዳር ክልል ትግራይ ኣቶ ደብረፅን ንኽረኽቦ ሓቲተ ንኽራኽቡኒ ከም ቅድሚ ኩነት ዘቕረብሉ ሕቶ እዚ ተቓላሲ ንትግራይ ትግርኝ ከመይ ከም ዝሪኦ መርገፂኡ ክነፅር ከም ዘለዎ ተሓቢረ እዚ ንህዝቢ ኤርትራ ዝምልከት ሕቶ ወኪለ ክምልስ ስለ ዘይክእል مثل كم زي بالليين كمو نتوجع حزبي حارة مسوطة دمتو خسامع عيقال اسمه اللاوي تزاراري بنا حدتوي نسخة نزقو داي بخيمة يخا حيسكا يوزل لخا تبليه I think أقدم نعاها بزوح فستاي تقبرا يكون أنا وين أقدم من نساء مسلم أوه قد داي تقرأي تقريني سي زينا يقازيان زبلو ዘጎሳ ጉሶሉ ዘለኩን ብዛዕባኡ ዘለኒ ርእቶ ገሊፅ የመስለኒ ብዙሕ ሓደ ነቲ መሰረታዊ መሰል ናይ ህዝቢ ኤርትራ ዝገፍፍ እዩ ዝኾነ ሰብ ነቲ ወፃእተኛ ኮይኑ ትግራዋይ ኮይኑ ዋላ ካልእ ኢትዮጵያዊ ኮይኑ ዘይኮነ ዋላ እዞም ኤርትራውያን እውን ዋላ ንሕና ውን እንተኾና መሰል ናይ ህዝቢ ኤርትራ ንሕና ክንውስኖ ኣይንክእልን ትግራይ ትግርኝ ማለት ኮ ትግርኛ ዝዛረብ ኣብ ኤርትራ ዘሎ ምስቲ ትግርኛ ዝዛረብ ኣብ ትግራይ ዘሎ ሓደ ሃገር ክምስርት ማለት እዩ እዚ ሓደ ነቲ ናይ 30 ዓመት ካልእ ንግደፎ እስኪ ቅድሚ እዩ ዝነበረ ን30 ዓመት ዝፈሰሰ ዶ ዝተኸፍለ ዋጋ ምኽልኡ ማለት እዩ ምክንያቱ ከምቲ ብቲ ካለ መጠየቅ ውን ጠቂሰዮ ዝነበርኩ 30 ዓመት ክዋጋእ ከሎ ህዝቢ ኤርትራ ንብሄራቱ ወኪሉ ንሃይማኖታቱ ወኪሉ ወይ ንገለ ኣይኮነን ንሃገራዊ መንነቱ ንምምላስ ኢሉ እዩ ተቃሊስ ሃገራዊ መንነት ብሄረ ትግርኛ ክንብል ተኮይና ክርስትና ምስልምና ካልእ ክንብል ተኮይና እሱ ካልኣዊ ንዓነ ንህዝቢ ኤርትራ እውን ካልኣዊ ዳምነት ሃገራዊ መንነት እዩ እዚ ሃገራዊ መንነቱ ንከምልስ ተበጊሱ እቲ ዝስደት ብሰንኪ ኤርትራውነቱ እምበር እስላማይ ስለዝኾነ ትግርኛ ስለዝኾነ ትግረ ስለዝኾነ ኣይኮነን ተሰዲዱ ዝነደደሎ ዝተቐትለሎ ዝተመዛበለሎ እዚ ውን ልክዕ ብኸም ኤርትራዊ ስለዝኾነ ስለዚ ንኤርትራውነቱ ክገድፍ ናይ ካልኦት ውሳነ ክመፆ እቲ መሰረታዊ እቲ መሰል ናይቲ ህዝቢ ምሕዳግ ማለት እዩ ቅቡል ኣይኮነን ማለት እየ እዚ ቅቡል ኣይኮነን ካልእ እቲ ኤርትራዊ እቲ ሽዑ ዝተቐስክዎ ናብ ሓደ ዕርዲ ኮይኑ ተዋጊ እዩ ብሓንሳብ ተሰዊኡ ተወጊኡ ኣብ ሓደ ውን ተቐቢሩ እዩ ስለዚ ደምና ዓፅምና ተሓዋውሲ እዩ ካብቲ ዕርዲ እቲ ተበጊስና ከዓ ንሃገርና ናፃ ጌርና ስለዚ ሕጂ ትግራይ ትግርኝ ዝመፀሉ ምክንያት የለን ቅቡል ውን ኣይኮነን ዋላ እንተመፀው ንሕና ንሕዞ ጉዳይ እውን ኣይኮነን እዚ ብቐጥታ ንህዝቢ ኤርትራ ዝምልከት እዩ ህዝቢ ኤርትራ ሒዙ ህዝቢ ኤርትራ ዘምፀሉ ጉዳይ እዩ ንምበሃል እዩ ቀፅል ወዲ ኣሎ
اوكي مو من البات اقدمه حتى كان يعني خندي جزء خا مثلا هذا اللي خا تصنحيله وناتو تي حطو ثلاثة يودي ايه كم نايمة جرش حطو قن كم زفلت زود من قصة آسزي بحي العمام مسفن حقوس زفلت امو حادة هاقر اوشم انت تهبنا ان يركا صبغن يرو يدس مبلنا حادة هاقر اوز غنش ممكن تحزو نجزي مثلا حسو على بعد نخاطكم تبابركم صبغن يباركم انتو انا حسيب اللوز مثلا كيفنا قاب مسكالو تحسيب ذهبكم كجزء خيوس انت خنتر خوكم دخل خطكم صبو اذا ناي والكسب سمسي صبو اي كل فبداين نتوني بو اذا زي تر خوكم صبو تزي كنا خاقر مستوما ما خطي حسيبه يملي سلو تردي كان يا صبو نحنا ون هو خاي كنا يعني بس زيادة نحنا اب تحت سلال ما كاخوينا نسرح نتنس هذا بقس كي غاب ترق اب تلوار مترقوام تبقس نخساب زغنا تي نسخة تمرت سلناش معنا كبريم عابنا قرون سلا زغنا كساب تزاتي خا حدش يمكن رخبلنا كنت أنهون بس أقمنا يكون صبو وديكم اليوم حتى مرة من البعض كيف أنت دا خوينو تبلنا نقر أنت دا هاليو بعد مخري قطع نحنا كنفلط لنا ويكنقورو قالنا تبلو نقر أنت دا هاليو مخرنا هنكبل هوي نسمع كنت جبروه فلتو زي لكم كوا بزح الديو في اليوتيوب اللي نحن فلتان كن جبران زي لنا بزح يزلو ببقرب حسيب كاذو وهاو يجن جزيل لنا مالتي جزيل لنا كن راحو نخيرنا داري جو انقدات اللو اللو قوة من البعض من كدمي جلز بحر متلو كدمي مرأينا استرفع حتو سلسة ربع تنتلو كومين كت أقرب ودخولي هما من البعض من البعض مالتي انت ذا اليوم معناتو اجي ساعات عسر تنفرقنا اللو بعنا سلسي نفرق ساعات كنت سنان خليل تبو بتي ايد حافيا بيلوم دلوه كيرينا مو هوس فلز قبل الله ريما الله كمنا ام هاري حنت حتو حزيانه وركو خن بقاس كلنا من جمرت ازي جروب نكو بخلنا سي فم عدت لنا اكيدنا سوها بزي اغات مدلنا كورونا ميبي باكل عدي عد عدت تكبر قرب الشجر هون زي ناي فيرتشوال تقبرد لها حبريتا بتعمي دمسقني هزبنا عقن قال عبيد بولو خون قولو ولا تكنولوجي تبو أكسس دي بولوم كلو كاتاتو الوي كلون كموها بأكال دمر سب بزوح سلوزولو بأكال كرئي كادر البزوح سب سلوزولو سي زناي كورونا نقر قرب منتحيشو سي تعودت أورغنائز من قبرو تخل تخوين ناسي كما يردي تكا تقبر دولو ريها عودت كبعدنا بعدي بدي دي thank you قدت مغبر بمتكل سقم يل كبر كاليو ما كان مره حق زبلسندي سلازي كبر كالنا يبلنا ابزنا هيجي وانغن እቲ ሀደ ዝናይ ኮሮና እንቅፋት አለው ካል ከዚ ተፈላለየ ካል ምክንያታት ውን እዩ እምበር ንእንቅስቃሰይ ኣይተርፍን ኸውን ኣብ ካል ማለት እዩ ካል ማለት
ስለዚ ትናተይ ምንቅስቃስ ኣብቂዑ እድል ኣብ ዝረኽበሉ እዋን ክንተሓባበር ንኽእል ንኸውን ክሳብ ሽዑ ግን ኣይ መስለን ሓደ ዘሎ እዩ ካልኣይ ነገር ከዓ እንድሕሪ ዕድል ተረኪቡ ምናልባት ኣብ ካልእ መደባት እንቀሳቀስ እኸውን ኣቐዲመ ዝሓሰብክዎ ዝወሰንክዎ ስለ ዝኾነ ናይዚ ሒዝናዮ ዘለና ዕማም መደብ ከዓ ስለ ዝኾነ ከም ቀዳምነት ሂብና ወይ ብቀዳምነት ንርእዮ ጉዳይ ጌርና ክንሕዘ ስለዚ ቁርም ታሽ ምኳን ከድል ማለት እምበር ኣነ እውን ናይ ምፀላእኩን ንተንቀሳቂስካ ምስ ኩሉ ምረኻብ ፅቡቅ ኢነ ዩ ወዲል Thank you. So next, Tashfa Gabra, I'll have to ask you. I'm going to ask you. ኣብ ዕለት 17 ንገብሮ ምህላውና ብኦሞ ምሳኻ ብፆትካ ዝነበሩ ከምዚ ናትካ ዓይነት ዕድል ስለዘይሃቡና ንዓኻ እስኻ ድማ ምትራፍካ ከምዚ ምርካብና ዓብ ዕድል ነገር እዩ ዓብዓብ ነገር እዩ ስለዚ እግዚኣብሔር ከመስግኖ ደሊ ነቶም ካልኦት ከዓ ብሂወት ወፂኦም ሓንቲ መዓልቲ ኣትሊስት እቲ ናቶም ታሪክ ክነግሩና ድማ እግዚኣብሄር ይፅሊ ብድሕሪ እዚ እቲ ኩሉ ዝነበረ ኣብዚ ክበሃል ዘቀኒየ ስክፍታታት እቲ ኩሉ ክበሃል ዘቀኒየ ጠቅምታት ክንክሎ ክእል ይብል እዩ ፅቡቅ ጌርካ ንስልካና ስለዘለካ ክመስግነካለሊ ግን ክልተ ነገር ኣለዋ ኣጋጣሚ ካብ እግሪ ስመልሓስ ዕንጥቀፍ ከም ዝበሃል ወይ እውን ኣነ ከምዝተረዳእኒ ኣነ ፅቡቅ ጌረ ተረድአ ካያቶም ካልኦት ግን ብፍላይ ኣብዚ ፌስቡክ ክሪኦ ፀኒሐ ክቀባበለን ፀኒሖም ብጌጋ እሞ እታ ቀዳሚት እንታይ ካኢልካ ኣብ ትግራይ ዘለዉ ብዙሓት ሰባት ኣብ ትዊተር ኣብ ፌስቡክ መፅኦም ንሕና ቀለስቲና ግን ሪሶርስ የብልናን ገንዘብ የድልየና ብረት የድልየና ዝብሉ ኣሎ ብውልቁ ንዓና ደው ኢሎም ከም ዝብሉና ሰባት ኣለዉ ግን ምትኣምኖ እውን የፀግመካይ ሓደ ሓደ እዋን ማለት ከምቲ ስኻ ዝበልካዮ እውን ኣብ ኤርትራስ ካብ ባዴላን ፋርኬታን ብረት ይበዝሕ ስለዚ እቲ ኤርትራ ዘሎ ድማ ሰራዊት ኤርትራ ሃቡ ናይ ህዝብናይ ናይ ህዝቢ ኤርትራ እምበር ናይ ኢሳያስ ኣይኮነ ንዑ ክንከስበሉ ተኽኢልናስ ብረት ዘግዝእ እውን የብልና ባህላያን ካብ ቀደመይ ኣባኣስ እንታይ ኢልካ መስለካ ኣቦና ጅግናቶ ምስፍን ሓጎስ ገሊኦም ሲ ተኣኪቦም በብሓሙሽተ በብኣርባዕተ ተኣኪቦም ኣድማዕ ስራሕ ክሰርሑ ይክእሉን እዮም ንምንታይ ብሓደ ይመፁን ይገርመኒ እዩ ገሊኦም ስ ከማ ደቂ ሓደ ከባቢዮም ኢልካ ስለዚ ነታ ደቂ ሓንቲ ከባቢ ትብል ሲ እንታይ ሎማ መስለ እታ ኩሉ ፀኒሖማ ዚ እዚ በላዕ ሰብ ኢሳያስ ከዓ ደቂ ሓደ ከባቢ ኢሉ ስለዝነበረ ከምኣ ኣምሲሎም ኣለዉ ሞ ከተብርሃሎም ስለዝደሉ ክ ኣነ ፅቡቅ ጌረ ተረድአካ ደቂ ሓደ ከባቢ ክንሶም ከማ ብሓደ መፂኦም ክቃለሱ ዘይክእሉ ዕላማኦም ሓደ ከሉ ኢልካ ታንኪዩ እሳ ከተብርሃሎም ኢለ የ ምክንያቱ ናብ ካልእ ክጥምዝዝዋ ስለዝሰማዕኹ እዚ ካልአይቲ እውን ኣብተን ናይ ውድባት እውን 50 ዓመት ዝገበራ ውድባት ኣለዋ ሕጂስ እቲ ፍልልያትና ብእንግሊዝኛ ሰተኣሳይ ጌርና ወይ ንጎኒ ኣፅኒሕናስ ናብቲ ኣገዳስን ህዝብና ምድሓን ንግበሮ ኢልካ ነርካ እሞ ሕጂ እንታይ ኢልካ ነርካ እዚ ፈቲንና ኢና ኣነው ምስተኸሰማማዓይነ ኣብዚ ቀስራ ንውሕ ስለዝገበርኩ ኣብ ጀርመን ተፈቲኑ ኣብ ኬንያ ተፈቲኑ ኣብ ኢትዮጵያ ተፈቲኑ ኣብ ዝተፈላለዩ ቦታ ተፈቲኑ ብሓደ ኣልያንስ ክፍጠራ ይከኣለን ኢልካ ኣነ ምስተኸሰማማዓኒ ግን ኣብ እንታይ ኢልካ እቲ ባይታ ኤርትራሲ ካብ ክልትን ላዕሊ ኣብዚ እዋን እዚ ክፀወር ዝኽእል ኣይመስለኒ ኢልካ እሞ ቅድሚ ሕጂ ከዓ ዝበላ ዓሰብ ኢሳያስኩም ስለዝበለ ከተብርሃሎ ኢለቀ የቀኒ ኣለ ይቕሬታ እንድሕር ከምኡ ኢለ ኮይነ
ኣብ ውሽጢ ደቃይቅ ረሲዕ እዮ ማለት እዩ ነቲ ዝበልክዎ ኣነ እቲ እቶም ሓሙሽተ በቢ ሓሙሽተ በቢ ሰለስተ ኣለዉ ብዙሓት ዝበልክዎም ክገልፆም ከለኹ ብዙሓት እዮም ከም ጉጅለታት ኣሎና ዝብሉ ኣብ ቀፃሊ እውን ኣይረኣዩን ኣሎና ኢሎም ዝጠፉ እዮም ፊዚካል እውን ዘይረኣዩ ማለት እዩ እቲ ዝኸፍአ ግን እቲ ዝዓበየ ሕቶ ሓደ ሓሳብ እዩ ዘለዎ ሓደ ዕላማ እዩ ዘለዎ እቲ ክንገብሮ ኢና ዝብሉ ሓደ እዩ ከምዚ እንዳሕሪ ኮይኑስ ብሓንሳብ ዘየስርሕ እንታይ ኣለዎም ክብል ኣነ ዝዝከረኒ እምበር ከባቢ ከባቢ ታቃልን ከባቢ ትብልሲ ከምዝበልኩዋ ኣይዝክራን እየ ብፈፂሙ መምክንያት ካ ይብለኒ ደቂ ሓደ ከባቢ ምከዓ ብፍፁም ደቂ ሓደ ከባቢ እውን ኣይፈልጥን ኣነ ናብኡ ከምዘሎ ደቂ ሓደ ከባቢ ኣለው ዝብልሲ ዋላ ፍልጠት እዩን የብለ ግን እንድሕሪ ኢሎ ኮይለ እንደ ከመይ ኢለክዝበልኩ ኣይዝክርን ንስኻትኩም ብዙሓት ይኹምኩም ሰሚዕኩም እንተኹምኩም ኣይፈልጥን እታ ካልእቲ ሕቶ ነዚ ዘሎ ምክፍፋል ክገልፅ ከለኹ እቲ ታሪካዊ መፃፃ ጠቂሰዮ ኣብ ኔዋይ ከትኩን ኣብ ዕጥቃዊ ቃልሲ በፃሕኩን ግን ኣብ ዝሓለፈ 20 ዓመት ከምዚ ነይሩ ኢለ ጠቅስ ነይረ ዝነበረ ኪዳናት ገሊፀ ዝነበረ ምትእክኻባት እውን ገሊፀ ከምዚ ዓይነት ምትእክኻባት ኣባናይ ተጀመረን ኣብ ካልኦት እውን ነይሩ እዩ ካልኦት ሰሪሒ እዩ ኣባና ግን ክሰርሕ ኣይከኣለን ሃገር ከዓ ክኸስሮ ዝኽእል ዘበለ ኩሉ ከሲርዎ ሉኣላውነቱ እውን ተንጠልጢሉ እዩ ዘሎ ሕጊ ኢለ ስለዚ ኣይኮነን ዶ 20-30 ውድባት ክልተ እንተኾነ እውን ኣይፃወርን እየ ዝበልኩ እምበር ካብ ክልተ ንላዕሊ ኣይፃወር ኣይፃወርኒ ኣይበልኩን ኣነ ክልተ ከየነት እንተን ክልተ ክልተ ዝበሃላ እውን የለዎን ትምክፍፋል እቲ ሓሳባት ምብዛሕ መርገም እዩ ኣይብሎን እዩ መርገም ኣይኮነን ግን ብሰላማዊ መንገዲ ብዴሞክራሲያዊ መንገዲ ክወዳደር ወይ ክትወዳደር ኣብ ዘኽእል ሃዋሁ ከምኡ ክህሉ ፅቡቅ እዩ ኣብዚ ናህና ከምኡ የለን ባእሱሎ ማለት ኣይኮነን ግን ዋላ እቲ ተሃላልዋናዊ ንከምኡ ዝሕግዝ ኣይኮነን ፋሒልና ስለ ዘለና ብሓደ ሕጊ ንቅየድ ኣይኮናን ሓደ መወከሲ ስልጣን ናይ ሓደ ሃገር የለን ዝተፈላለዩ እዮም ዘለው ስለዚ ብሰላማዊ መንገዲ ብዴሞክራሲያዊ መንገዲ ክንወዳደረሉ ንክእል ኣይኮነን ልዕሊ ኩሉ እቲ ሃገርና ኣብ ሃገርና ዘሎ እውን ንከምዚታት ዝፃወር ኣይኮነን ዝዕድል ዝህብ ኣይኮነን ስለዚ የለን እቲ ዕድል ስለዚ እቲ ከልእቲ ዝበልካ እያ ሳ ክልተ ክብል እውን ዋላ ክልተ እውን ኣይፃወርን ኣይኮነን 20-30 ዝኸውን ውድባት ኢለ ስለዚ ወይ ኣነ ከይተፈለጠ ንተዛሪበ ኣለኹ ወይ ከዓ ንስ ከይተረዳእከያን ማለት ከምበር ከምኡ ዝበሃል ዘይፈልጥኒ ክልቲዩ ኣይፈልጦኒ ደቂ ሓደ ከባቢ ከም ዘለዉ እውን ኣይፈልጥኒ ኣነ ይኹም ደቂ ሓደ ከባቢ ክልተ ካብ ክልተ ንላዕሊ ሕጂ ኣብ ዝባዊ ግንባርን ጀብሃን ክመፅእ ኣይኮነን ኣበይ ኮይነን ክልተ ክልተ ዝበሃላ ዋላ ክልተ ተመሪፀን ክወፃ ዝኽእላ የለዋን ኣነ ካባኻ ሓይሽ ዝብለካ ስኻ ካባኻ ባሓይሽ ኣነ ክትብለኒ ኢካ ኩሉና ከምኡ ክንበሃል ኢና በዚ ሕጂ ዘሎ ኩነታት ስለዚ ኣብ ከምኡ ኣብ ግምት ዝኣቱ ኣይኮነን እዩ እታ ዝበለፀት እዚኣ
تزبلت كان حنتي بلاتفورم بالقص أبتحت تحدى والدابة مهلا إذا سرع أزي سقاب زل القص إذا سرع أزي مثل القص قوام هو سرعات مستتخلة قوام تصدقي قوام بزوف كده مسرة كم عالمنا بب بتخو قوام زف كده مسرة بتنا أمن البوليتيكاوي أتحساسنا نودم نسرحك إذا أذولكم سيلنا وديلو Thank you. Obama next alhamu. Hito hatu mu abilka. Menti moda ta isi ashafa bilu alor yallohumu abisa'at nahan udde menti. Sumu abilka tina hito hatu. Thank you. Yoshi yonile. Da dimta isi ma'akulu tasfa gabbir. Ayana wesfin haqo sumu qada hamma saha. Ndegana hito in unsela timilka tia. Okay. Dimta isi ma'ailan di sumu gero. نعم صبا الله حتى عد مسكن مثل أنت صب صب جيرك أساتي ملكة نينا أنت ملكة تلك كين ملة سالي أوكي نقول سلا كبرها سلوك مقدام أبي تبقى خمسة معنا يا قال محاورات ما يتسلاي طبعاً سألو سمينا لنا تجربات سرعة تان محاورات زعوي أسلستين تان يتسلا ناي فاينانس ناي ميديا بتي ميديا تدم بفتحي عبلي لولو أبتي ساتي تاغن بحانتي فتلي ما يتسألتاي دويل زولو تنفاس رغيب زولو تي سرعة زغطسل زولو خمز نردو زلنا هجي بفلايتهم تشاواز أكل قرويت حاجر كيدوم ناي منكس عاصنا تسنة زولو من السرعة كتلموون داتا بابوهم كساعوو خينام أمونات خينام كقلقلو خلو مو نزوم زيغاتات يوم ولا إرتراوان كانت خونو نعم قنصال مالت نتي علامه نايت ساعات ويتنفس نايت ساعات محصار مالت لزخونه تنصلاسي حد حد غير حلال ديكونني وكم لي ارتراوي مبدال كوينو يرس لو زلو ابزين تاي هناك مكلاسي يعني نعم لي هو حلالن حرامن كوي بصحنان لنا نجن وإذا حلف سمنات كان سيل نازل بالكل التقات عميتات سماعكم مثلاً سلازي نزيت ولازل لها سماع ما أخو نتن غير نازل تلازو قبرون اليوم كوين غيرهم اليوم أي قبرون ون أنز فلتو يبني غير نايلهم تزاريبهم بأريساتون تقاليحو سميع جنابير لو زمد قبر انت عمر رقا قصر له هو أريسات كيف لوتو سغيلهم اي قبرونيهم كبهالا يكالين خو امور بأساقين أريسات نايزنا معكن يمبر توديوه من السراحة السرح يكون استوى هذا محاوريتا يا مكاليا حزبه سراويت ولا قال لي إذ بالمسلن ولا حيلتات مكل خالي إذ بالمسلن تي أبز مودة أتا غير زون كم زبها الآن سمي أي فلتن قل زقد ساكونا اسمع أيو أي اسمع أيو أنا يلون مالتين أكونا كلوين خلوخون أنا أي فلتن سلازي بمتكن كجبر يقولون أي بليني انكفأت نايلوتون كل ساتون سلازي لوتي تدا عن دلوه إن ما نزل لوتي بسلام كان الرجاء بصوت زين زي كألنا خاب كنا كلا أمرات إيه موسى بهرياوي زخنان أيكونن على حرامي زبامين أي أيكونن كم خايبلنا أنا هم يبلكم تحت هذا اللقن مستخبى بمخاد مستخنة تحت مخاد كاتصبون كل سب كحسب زخيل كحسب زلوا خامسين أب تقرأ أب إتيبي أديس أبا خيرنا خمسة غيرنا
ተቃውምቲ ኤርትራውያን ነቲ ስርዓት ንቃወም ክብል ከሎ ሓደ እንታይ እዩ ማለት እዩ እንታይ እዩ እንታይ እዩ ክኸውን ዝኽእል ሳዕብየን ደነቶም ኣብኣ ዘለዎ ኤርትራውያን እዩ ዘፃብበሉ እቲ ስርዓት እዚ ናይ ኣብ ኢትዮጵያ ማለት እዩ እቲ ኢትዮጵያዊ ከ እንታይ ድክብል ናይ ሃገሮም ጉዳይ ኣብ ሰትን ንምግባር ንከተማና ናብ ዓውዱ ኩናት ቀይሮም ኣኮ ይክብል ብፅቡቅ ዓይኒ ድ ክርእዮ ነቲ ኤርትራዊ ነቲ ተቃዋሚ ኤርትራዊ ዘይኮነስ ዋላ ነቲ ስደተኛ ኡ ዘሎ እዚታት ኣብ ግምት ኣትዩ እንታይ ከመክሰብ ኣሎ ምዝራብስ እንታይ መክሰብ ኣሎ ገይረ ምባል ስእንታይ ትርጉም ኣሎ ምግባር ገይረ ከይበልካ ክትገብር ኣይበልፅን ሽዑኳካ ዝያዳ ትፍራሕ ዝያዳ ትክበሩ ስለዚ እዚታት ኣሎ ነዚታት ኣብ ግምት ዘእትዎ እዚ እውን ኣይተዚ ምሳኻይ ሕጂ ዝዛረብ ዘለኩ በር ኣልዓልክዎነ ሕቶ ውን ኣይኮነ ግን ኮፍ ኢል ካብ ተዕልለሉ እዋንሲ ነዚ ሕቶ እዚ መምፃእ ኩሎም ኣነ እንታይ ኣለዎ ግበሩ ፅቡቅ ዕንቅፋት ናይ ለውጢ ኒ በልዎ ግን ንምንታይ ጌርና ኣበሃል ካልእ ሳዕብን ኣሎ ኣሉታዊ ሳዕብን ክመፅእ ክእል እ ዋላ ነቲ ኤርትራዊ ዝመላለስ ዋላ ነቲ ተቃዋሚ ዋላ ነቲ ስደተኛ ኡ ዘሎ ስለዚ እዚ እቲ ብጎኒ ክመፅእ ዝክእል ኣሉታዊ ሳዕብን እዩ ንዕኡ ኣቮይድ ንምግባር ክሕግዝ መታን ሰላሕ ኢልካ ምግባሩ ዶይበልፅ እንተቲ ስጉምቲ ምውሳድ ግን ኣብ ክትዕ ዝኣቱ ኣይመስለኒ ዘዛርብ ውን ኣይኮነ ኦኬ ታንክ ዩ እሱ ነክስ ኣለሃ ሞ ሕቶካ ፅሙ ኣቢልካ ኣይ ቲንክ ነግረ መንገድና እሱ ቅድሚ ምጅባካ ናይ ሞትና ሕቶ ና ክትከውን ምክንያቱ ተሪፈናና ዘለዋ ትሸዓተ ደቃይቅ ጥራሕን ስለዚ ብናይ እስያስ ክንዓርፂ ኢና ማለት እዩ ጎየድ እሱ ኦኬ ስማዕ ኣለኹ ዶ ስማዕ ኣለኹ ኦኬ መጀመርያ ኣያ ኣብዚ ሓፂር ግዜኻን ድኻምካን ከይቆጠብካ ድሕሪ እዚ ኩሉ መገሻ መፂኻ ንዓና ኣብዚ ኣዝዩ እዋናውን ኣገዳስን መብረት ስለ ዝሃብካና ብልቢ ከመስግነካ ይደሊ ብምቅፃል ኣብታ ናይ ሓደ ከባቢኦም ዝተባሃለ ዘረባ ኣነ ከምዚ ዝተረዳእክዋ እቶም ኣብኡ ተፈላለዮም ዘለዉ በቢሓሙሽተ በቢሰለስተ ዝኸዱስ ገሊኦም ደቂ ሓደ ከባቢ ከለዉስ ሓቢሮም ክሰርሑ ናይ ከኣሉን ንምባል ኢልካ ተዘርበት ኮይና ሰሚዓትና ኣነ እቶም ደቂ ሓደ ከባቢ ከለዉስ ሓቢሮም ክሰርሑ ናይ ከኣሉን እንታይ እቲ ፀገም ክርዳእኒ ኣይከኣለን ንምባል ተባሃለት ኮይኑ ዝሰሚዐኒ ብከመያ ካ ተረድያ ከመያ ካ ተስመ ኣብዚ ግን ብዙሕ ናይ ትግርኛ ለቐምቲ ኣበር ብዙሓት ስለ ዘለዉና ገለ ቃላት ለቂሞም ናብቲ ዝነዖም ዘርብሖም ክጠውይዎ ዝፍትኑ ብዙሓት ስለ ዘለዉ ነዛ ዘረባ እንተጓዮም ክጠውይዋ ፈቲኖም ግን እታ ርዲት ደቂ ሓደ ከባቢ ከለዉ ሓቢሮም ክሰርሑ ይከኣሉ ንምባል ተባሃለት እያ እታ ዘረባ ብምቅፃል ናተይ ሕቶ እቲ ሕቶታት ኩሉ ተሓቲቱ እንድዩ ትመልሲ እውን ኩሉ መሊስካ ኢኻ ናተይ ሕቶ ካብ ሎሚ ናብ ፅባሕ ከስገረና ዝኽእል እቲ ብሰብኣዊ ይኹን ፖለቲካዊ ይኹን ገንዘባዊ ይኹን ብኩሉ መዳያት ውዑድ ዋጋ ከኽፍለና ዝኽእል ስልትስ እንታይ እዩ ትብል ካብ ሎም ናብ ፅባሕ ካብ ዘለናስ ናብ ዓወት ከስግረና ዝኽእል ግን እቲ ንኸፍሎ ዋጋታት ከዓኒ ዝንኪ ዓይነት ስልቲ እንታይ እዩ ትብል እንታይ ዓይነት ስልቲ እንተተኸተልና ሓይሽ ትብል ታንክ ዩ ከምዚ ዝበሃል ሰረገላ ቅድሚ ፈረስ ምቕማጥ ከይከውን ቅድሚ ብዛዕባ እስትራቴጂ ካ ቅድም ትዛርብ ቅድሚ ስልቲ እቲ እስትራቴጂና እውን ንሕና ሴታፕ ኣይገበርናን መስለኒ ዘካቲ ዕላማ እምበርቲ እስትራቴጂ ሴታ ኣይገበርናን ኣለና ስለዚ
سلتي نقتاو نتاعي بزح اي حسب كلنا انا جزي جيرونا يوسفكو اي تردات من بحفش اي تردات من البعد كنت دقيم كانت تهوره قال لي صبوك عودنا لمكلتا انتي سلتي انت تخطلنا اي صبوك دم استراتيجينا خلينا نتسال لنا دحرنا كم يجرنا وانتي سلتي تتقمنا استراتيجينا نتقبروك ان زاربل كبرهالك انت حد انت الكاميرك حد كبتي نزغال سقعوتنا زغل كلات ناس كاب حد بلاتفورم كن بقس كنكيلا لنا الكاميرك مالتي عجي سلتي والكلوت قواب كالسي مالتن دي كل استراتيجين تكساينا بتحتي انترنت مثلاني حجي نحن سكلت عينتها قوابات كالسلو حد قنات او نبلو حد خاص سلام او نبلو مالتي اتسلم او سلام او دان نبلو مبر قنات زحوه صلو قات عميتاتون كيف الطريق اللي حجي سي كل قزية اتنغفلو واقع او ديلنا اتعوتاتنا زيادة عوت كنمتعلو نخيل كنرخبو لنخيل اقباب كالسي دحاشة قباب كالسو بلوسي اينا ايو ايلا كان كان ذو بالكو خايف نحادة استراتيجي سيت اب مزقبر كايو نوعون متقبار تخطلو يسلتي زردان تي امبلمنتيشن تي سلتي هجست المتقبارو المتقبارو انت عينتا قباب انت تخطلنا حيش زبد كنا هجي دقاقي الناس بلنا مثل ان كل عينة القباب كل زيت اعمى القباب مختل كل عينة وانا يعطو الامان لاتنا نتاع الامان المتقبار اكشن بلان او تينا نتاع اكشن بلان زيادة المتقبار كا سلتي ويتاكتيك كاللونين التكتيكات لو ميز تتقمنا له صباح كيرون خلينا صباح نتكمل له مو خين قبرون خلينا لو مي برات نتكم صباح كا كلا قبا كنت كمنا نخل لذي نتا مدب نتا زوصا انا يا بلان متكبر نعاء نمسلسام زخلنا زخونة الجباب كنت كم نبوريو بحرياوي كنا إيها بار نبلوا لبوا مونيتو بو هنا عاد شو مدمنا مثلاً حتى تاتو دينا تقولنا اوه حتو تاتنا ودينا اينا تيزي مدبنا او جيزي او انسلز اخلي اينا مسفنو نوويح زلنا لازي امو دا تاخذنا تلنقر انتد احالي خويلو نعمي جرشان عدل تبكامو اينا مسفن بدحريو مدبنا كنتقالي اوه تي جيزي اخيلي هو بزح زبلون اقال يبلينا انا بس زبلون طغاني هجيون توسخي نصف المام يد اللي بوغنكم غنياتو نازي من كسر غازي بنتفتا بكالسي نخصاتا زحقز مكانيزم نخفتر قليل ايكونا اما قزي
ወሲዱ ኢልኩም ዓቕሊ ምፅባብ ከየድልን ብተበተብ ዝጅመር ስራሕ ኩሉ ግዜ ዝነውሐ ግዜ እዩ ዝወስድ ምክንያቱ ብተብተብ ዝጅመር ከምኡ ኢሉ ይከይድን ምዕንቃፍ ኣሎ ምቕያር ኣሎ ኩሉ ነገር ስለ ዝህሉ ግዜ ሲኢንካ ድዩ ዋላ ተሃዊካ ትጅምሮ ስራሕ ከምኡ ከይመፅእ መታን ሓንሳብ ምስ ጀመርካዮ ብግቡእ በቲ ትደልዮ መስርሕ ሓሊፉ እቲ ዝደልዮ ግዜ ክወስድ ክኽእል ዝበለፀ ስለ ዝኮነ ብከምኡ መንገዲ ከክይድ ዝኽእል መደብ ተሓንፂፁ ስጋብ ኣብ ግብሪ ንምውኣሉ ንብገስ ምፅማም ከድል እዩ ብወገንኩም እቲ ካልእ መብዛሕትኡ እቲ ውዕውዕ ናይ ቃልሲ መንፈስ ዘለዎ እቲ መንእሰይ እዩ ብፍላይ ኣብዚ ሕጂ እዋን እቲ ዓዊሉ ዝዛረብ ዘሎ እቲ ዝበዝሐ ድምፂ ናይ መንእሰይ ዝስማዕ ዘሎ እዚ ስጋብ ሕጂ ዘሎ ምትእኽኻባት በቢ ዝተፈላለየ ኣጋጣሚ ዝተራኸበ ወይ ዝቆመ መስለኒ ኣነ ምክንያቱ ዋላ ንስኻትኩም ሪኦኩም ከም ዘለኹ ካብ ዝተፈላለየ ክፍለ ዓለማት እውን ኢኹ ልክዕ ከማኹም ውን ካልኦት ምትእኽኻባት ኣለው ስለዚ ብዝተኽኣለ መጠንቲ ንሓደ ዕላማ ካብ ኮነ ሕጂ እውን ብዝጠቅም መንገዲ ብዝጠቅም መንገድን እናተራኸብካ ምምያጥ ይህን ምሄን ምባል ነቲ ዝህሉ ጉዕዞ የሳልጦን የሕፅሮን ስለ ዝኮነ ነዚ ተገበርኩም እውን ፅቡቅ እየ ዝብል ካልኦት ምንቅስቃሳት እውን ኣለው ዋላ ነዚ ናትኩም እንተደገፍዎ ግን ከም ምንቅስቃስ ኮይኖም ክሰርሑ ዝፀንሖ ከም ይኣክል ንኣብነት ይኣክል ዝብል ኣሎ ይኣክል እጂ ግሎባል እናኮነ ይኸይድ ኣሎ ንሱ እውን ንምያ ፅቡቅ መስለኒ ምክንያቱ እቲ ግዜን ኤነርጂን ስቂሉ ከይሃልኽ መተን እቲ ናይ ምልላይ ባይታ ካብ ሕጂ ክስራሓሉ ተጀመረ ብፍላይ ኣብ መንጎኹም ፅቡቅ እዩ ብግምት እየ ዝዛረብ ዘለኹ ኣብ ውሽጡኹም ወይዚ ጉጅለ እዚ ወይ ካልኦት ከምኡ ዝኣመሰሉ ምትእኸባት ኣባላት ናይ ይኣክል ኣለው ዶ የለውን ኣይፈልጥን እዩ ግን ብይኣክል ኣይፍለጥን እዩ ከም ተረዳእኒ ብይኣክል ዝፍለጥ ካልእ ስለዘሎ የ ዝዛረብ ዘለኹ ክህልው ንኽእል ይኸውን ኣባል ናይ ይኣክል ኣብዚ ዘፀግም እንተዘይኮይኑ ነዚታት እውን ምልዓሉን ንሓደየትካ ምልላይን እቲ ዕላማታት ብውሕዱ ንፈሊጥካያ ምፅናሕ ፅቡቅ እዩ ንመፃኢ ምቅርራብ ኣገዳሲ እዩ ንብል ስለ ዘለና ንምቅርራብ ዝሕግዝ ወይ ከምኡ ዓይነት ባይታ ከምኡ ዓይነት ሃዋህ ተሰሪሑ ክፀንሕ ፅቡቅ ስለ ዝኮነ እዚ እውን እንተሓሰብኩምሉ ፅቡቅ እዩ ካልእ ብዙሕ ዝብሎ ክህሉ ይኽእል ይኸውን ግን ግዜ የለን ኣብ ካልእ ግዜ ተራኺብና ክሳብ ከምዚ ንዘራረብ ይቀኒየለይ ክብረት ይሃበለይ ኣብ ዝመፅእ ግዜ ንራኸብካ ኣብ ሰላም የፅናሓና ወዲየ ኣለኹ
ዝበልካዮ ምስተን ኣብ ሓደ ዕላማ ዘለዋ ጉጅለታት ወይ ምንቅስቃሳት ክኾነ ክእላ ሓቢርና ንክንሰርሕ ኣብ ንገብሮ ፃዕሪ ወይ ኣብ ንገብሮ መስርሕ ክትተሓጋገዘና እንዳተላበኹ ደጊመ ኣቦና ጅግና ተቐላሳይ መስፍን ሓጎስ ዕድሜና ክቢርካ ካብቲ ዘይብልካ ግዜ ምሳና ስለ ዘምፅኻ ብሽመይን ብሾም ኣብዚ ዘለዉ ብፆተይን ካብ ልቤ ከመስግነካ ይደሊ ንቐፃል እውን እንዳተራኸብና ክንመሃሃር ምዃንና እምንቶ እዩ። ስለዚ ደጊመ የመስግነካ ኩልኹም ይሕዋት ናይ ሎሚ ዝነበረና መደብ ኣብዚ ንዓፁ ኣለና። ሰላም ምሸት ኣነል ብሮ ምሸት ሰላም ብሮክ ምሸት የቀኒልና ጅግና ኣቦና መስፍን ሓጎስ ሰላም ለይቲ ብሩክ ለይቲ ክቡራት ኣባት